ሰላም ተነስተልን የተከበራችሁና የተወደዳችሁ ተመልካቾቻችን ይህ ኦርቢስ ሚዲያ ነው ከኦርቢስ ሚዲያ ኦርቢስ ላይ ዝግጅታችንን ይዘን ቀርበናል ከዝግጅቱ ጋር ታድራላችሁ ይቡና ያቆያታኔ ቆይታ እናደርጋለን በዛሬ ቆይታችን ሰፋ ያለ ውይይት ምክክር አሳምርባቸው ርዕሰ ጉዳዮቻችን እዚህ ስክሪን ላይ የምትመለከቷቸው ናቸው እነዚህም እንግዲህ የኖቤል ሰላም ሽልማትና አከልዳማ ምድር የከሸፈው የኤርትራና የኢትዮጵያ እርቅ ተቆጥሮ የማይልቁ የብልጽግና ግፎች የሚሉ ይሆናሉ በእነዚህ ጉዳዮች ዙሪያ ለሚቀጥለው አንድ ሰዓት ከኛ ጋር ሰፋ ያለ ውይይት ዳሳ ምክክር ያደረግን እንቆያለን እስከ ፍጻሜው ከኛ ጋር እንድትቆዩላችሁንም በአክብሮት ነው የምንጋብዛችሁ ቻናላችንን ሰብስክራይብ ላይክ ሼር አድርጉ ሐሳብ አስተያየት ጥያቄ መጥቆም ካላችሁ በውስጥ መስመር በአስተያየት መስጫ ሳጥንና በኢሜል አድርሱ የዞተር ዝግጅታችን እንዳመጣችሁም ቶሎ እንደርሳችሁም የደወል ምልክቱን ተጫኑ ወደምጣችሁ ስለምትከታተሉ ዞተር ከኛ ጋር ስለምትሆኑ ከልብ እናመሰግናለን አሁን በቀጥታ ወደ ዝግጅቱ እንልፋለን ያዕቆብ እንዴት ነው እንዴት አመሸ እግዚአብሔር ይመስገን ሰላም ነኝ ታጁ እንደምን ዋልክ እንደምን አመሸ የተከበራችሁ አድማጭ ተመልካቾቻችንን በእያላችሁበት የከበረ ሰላምታችን ድረሳችሁ የዛሬው እንግዲህ ምርጥ ዝግጅታችንን ይዘን ቀርበናል ከኛ ጋር ቆይታችሁን ብታረጉ አሳብ አስተያየታችሁን ብታክሉ ጥያቄም ካለ ጥያቄ እንድታክሉ ሳትፈልጉ ብታረጉ እንጋብዛችኋለን ታጁ በዚያው አጋጣሚ የኛ ባልደረባ ወንድማገኝ ማቴዎስ እንግዲህ በዛሬው ዝግጅት መገኘት አልቻለምና ለአድማጭ ተመልካቾችም ብንገለጽ ጥሩ ነው ያሳው ለሚጠብቁ ስለምኖረው ማለት ነው። መልካም ያቆብ ድምጽ ቆይሶን በደረሰኝ ተወደበር ዛሬ አከጣሚ በቤተሰብ ሀዘር ግጥ ለሚከተሉት 3 4 ቀናት እስከ 1 ሳምንት ለሚቆይ ጊዜ በሀዘን የሚቆይ ይሆናል እንግዲህ ለቤተሰቡም ለራሱም መጽናናትን እንመኛለን ስለዚህ በዚህ ምክንያት የማይገኝ መሆኑን ለማሳወቅ እንወዳለን እንግዲህ የዛሬው ዝግጅታችን ቅድም እንዳልኩ ትኩረት የሚያደርገው በእነዚህ ሪሰ ጉዳዮች ነው እንግዲህ የኖበል ሰላም ሽልማትን ከልዳማ ምድር የሚለውን እንመለከታለን በስፋት እንግዲህ ሀገራችን ወዴት እየተጓዘች ነው ወዴት እየሄደች ነው ምን ደረጃ ላይ ትገኛለች የሚለውን በጥልቀት በአጭር ጊዜ መመልከት ያስፈልገናል ብዬ ነው የማስበው ከዚህ ጋር በተያያዘ እንግዲህ የከሸፈው የኤርትራና የኢትዮጵያ የእርቅም ጉዳይ የሚነሳና ውይይት የሚደረግበት ይሆናል። ይህም እንግዲህ እንደ ሀገር በአሁኑ ሰዓት ሀገሪቷን ከፍት የሚባል ስጋት ውስጥ የከተተ ጉዳይ ሆኗል። ሀገሪቷን ብቻ ሳይሆን ቀጠናውንም ጭምር ሌላ ስጋትና ፍርሃት ውስጥ የከተተ ጉዳይ ሆኗል። እንግዲህ በዚህ ሁሉ መሀል ጠቅላይ ሚኒስትሩ ያኔ በጫጉላ ሽርሽር የነበሩበትን የኢሳያስና የእሳቸው የራሳቸውን ግንኙነት በምን መልኩ እንደያዙት በምን ደረጃ ላይ እንዳለ ከተለያዩ ፖለቲካ ፓርቲዎችም ከምክር ቤት አባላትም ጥያቄ ሲቀርብ እንደነበሩ ሁላችንም እናስታውሳለን። ዛሬ ላይ ግን በጠቅላይ ሚኒስትሩም በመክስታቸውም ግልጽ የሆነ ምላሽ ባይሰጥ እንኳን ሜታለ ነገሮች እኮ በርግጥ 2010 ዓመት ምረት 2011 ዓመት የህዝብን መብት ሊያስከብር በሚችል መልኩ ነበር ወይ የሀገሪቱን ሉዓላዊነት ዳሯን ድንበሯን ሊያስከብር የሚችል ነበር ወይ የሚለውን ማንሳት አለብን ብዬ ነው የማስበውና እስኪ ከበት የከሸፈው የኤርትራና የኢትዮጵያ እርቅ የሚለውን ጉዳይ እንመልከትና ከዛ በኋላ ወደ ሌሎች ርዕሰ ጉዳዮች እንመለሳለን። ይሄን የምንበት ዋናው ምክንያት እንግዲህ ሰሞኑን ከትናንት ወደ ጀምሮ በማህበራዊ ሚዲያ ሲዘዋወር ይሄን ደብዳቤ ሁሉም ተመልክቷል ብለን ነው የምናስበው። ይህ ደብዳቤ ወጣው እንግዲህ በኤርትራ ሲቪል አቪዬሽን ባለስልጣን በኩል ነው። እንግዲህ የኤርትራ
ስለስብላቪሽን ባለስልጣን የኤርትራ መንግስት የሚመረው ወይንም ተፈርነቱ ለመንግስት ይሆነ ተቋም ነው። ይህ ተቋም እንግዲህ ከኢትዮጵያ መንግስትም ጋር ከኢትዮጵያ ስብላቪሽን ባለስልጣንና መንገድ ጋር በመስማማት በመግባባት ውል በማሰር ከኢትዮጵያ ኤርትራ ከኤርትራ ኢትዮጵያ የአየር በረራዎችን ሲያደርጉ እንደነበር ሁላችንም እናውቃለን። ነገር ግን ሰሞኑን በኤርትራ መንግስት በኩል የወጡ መረጃዎች እንደሚያመለክቱ ከሆነ አጠቃላይ በሁለቱ ሀገራት መካከል ከቅርብ ጊዜ ወዲህ የተጀመረው የአየር ትራንስፖርት ከመጪው መርከዝ መስከረም ጀምሮ ሙሉ በሙሉ እንደሚቋረጥ አሳውቋል። እንግዲህ ለመቋረጥም ምክንያት የነቸው ያለው የኤርትራ መንግስት እንግዲህ ኤርትራዊ የሆኑ የአውሮፕላን ተሳፋሪዎች ላይ ወይም አገልግሎት ተጠቃሚዎች ላይ እንግልት ወከባ ይደርሳል፣ እንዲሁም ንብረቶቻቸው ቦርሳዎቻቸው ይጠፋል የሚል ምክንያት ነው ያቀረበው። በእርግጥ እንደዚህ አይነት ምክንያት የኤርትራ ተወላጆች ወይም ኤርትራውያን የኢትዮጵያን አየር መንገድ እንዳይጠቀሙ ከኢትዮጵያ ኤርትራ ከኤርትራ ኢትዮጵያ እንዳይጓጓዙ ሊያደርግ የሚችል ሁነት ነው ወይ ጉዳይ ነው የሚለው በስፋት መነሳት ያለበት ጉዳይ ነው ማስበውና ስለዚህ እስኪ መነሻውን ከዚህ እናድርግ። ከዚህ በፊትም ይታዩን የነበሩ በርካታ ጉዳዮች ነበሩ። እነዚህ ሁሉ እየተብላሉ ዛሬ ላይ ጥቂት ምክንያቶችን እንደ ትልቅ ነገር በመቁጠር በሁለቱ ሀገራት መካከል የነበረው የአየር ትራንስፖርት ሙሉ በሙሉ እንዲቋረጥ የሚያደርግ ውሳኔ ውስጥ ተገብቷልና እስኪ ከዚህ በመነሳት ሀገሪቷ አሁን ያላት ግንኙነት ምን ይመስላል፣ ከኤርትራ ጋር ሳያስ ከአብይ ጋር ያለው ግንኙነት ምን ይመስላል የሚለውን እንመልከትና ከዛ በኋላ ወደ ሌሎች ርዕሰ ጉዳዮች እንገባለን። ያዕቆብ ወደ አንተ ልመልሳለሁ። እሺ፣ ይሰማል አይታዩ የኔ ድምጽ እና ይሰማል። ኦኬ። እንግዲህ የሚገርም ተአምር ነው እያየን ያለነው በዚህ በአጭር ጊዜ ውስጥ እንግዲህ በእኛ ዘመን ታሪክ የመዘገብ ትላንት ወዲያ አብይ አህመድ የትርክት ነው ለዛሬው ያለንበት ሁኔታ መሰረቱ ትርክት ነው። ነገን የሚወስነውም ዛሬ የምንጽፈው የምንከተበው ትርክት ነው። ትናንት የተጻፈው ትርክት የዛሬያችን እንደወሰነ ሁሉ ዛሬ ደግሞ የምንጻፈው የነገውን ሁኔታ ይወስናል ብሎ እንደተናገረው አብይ ታሪክ እየሰራ ነው። ታሪክ ማለት በድንቃድንቅ ሊመዘገብ የሚችል ታሪክ እየሰራ ነው ብዬ ነው ማምነው። እኛም ይሄን ትርክት ለነገው ትውልድ ከሚያስቀምጡ ዜጎች መካከል እድለኛ በመሆናችን እና ይሄን የምንከትብ ሰዎች በመሆናችን ይሄንን በተለያየ መልክ የምናስቀምጥ ሰዎች በመሆናችን በጣም በእውነቱ ታሪካ እንትን ነው፣ የሚገርም ነገር ነው። ምክንያቱም ምናልባት ማታ ተተክሎ ስድስት ላይ ፍርቶ ጠዋት የማይገኝ ተክል አይነት ቢኖር ማለት ነው ምሽት ላይ ተክለኸው ስድስት ሰዓት ላይ ፍሬ ያፈራል ብለህ ጠብቀህ ጠዋት ላይ ደግሞ ጠውልጎ ጠፍቶ የሚገኝ ተክል ቢኖር ስሙ አብይ ነው የሚሆነው፣ የአብይ ፖለቲካ ነው የሚሆነው ያ ተክል ማለት ነው። እንዲህ አይነት ተክል ካለ አይሉን በምናልባት የባዮሎጂ ሰዎች ሊያውቁ ይችላሉ፣ ካለ እኔ አላወቅኩም። ግን በአንድ ቀን ወዲያው ትልቅ መስሎ ፋፍቶ ምናምን አለ ተስፋ አድርገህ ወዲያው ጠዋት ስትነሳ የሌለ ተክል የሚሆነው ይሄ ነው፣ አብይ ነው የሚባለው ስሙ። ይሄ አይነት ተክል ማለት ነው። ስድስት ዓመት እኮ ነው አይደል ይሄ ከኤርትራ ጋር በቃ ለዓለም በቃ ድንቅ ተብሎ አስራሚ ተብሎ የዓለም ሚዲያዎች ሲቀባበሉ የነበረው ምንኛ አይነት ደፋር ነው! እንዴት አይነት ያለ ደፋር ሰው ነው! እንዲህ ለሰላም ቁርጠኛ የሆነ ለሀያ ዓመት የማይነጋገሩ ሁለት አገሮችን በቃ ከኛ ይቅርብን ሰላም ይሻለናል በሚል ለሀያ ዓመታት ተኳርፎ የኖሩትን ሁለት ሀገሮች አገናኘ ተብሎ እኮ ዓለም በቃ በአግራሞት የተቀበለው በአግራሞት ዜናውና ወሬውን የተቀባበለው እኮ አሁን ስድስት ዓመት ነው። ገና ስድስት ዓመት ነው። በታሪክ አንጻር ይሄን ሲታይ እንግዲህ ስድስት ዓመት ማለት ምን እንትን አላትና ምን ባሉ አላት በታሪክ ምዕራፍ ውስጥ አስቀምጠን ስናየው ማለት ነው። በሀገራት ታሪክ ውስጥ እናደርግ ምን ጊዜ ይባላል አሁን ስድስት ዓመት? አንድ ተርም እኮ ነው። የአንድ ፕሬዚዳንት አንድ ተርም ነው በሌሎች ሀገሮች ማለት ነው። ሶ ወዲያው ማታ በቅሎ ጠዋት አሁን የጠፋ ግንኙነት ወይ ደግሞ ዲፕሎማሲያዊ ውጤት የሚባለው የአብይ ውጤት ነው። ተአምር እያሳየ ነው ያልኩ ከዚህ አንጻር ነው። ተአምር በቃ እኛም ይሄንን ተአምር እየከተብን ምን አይነት ባዶ
በጨለማ ተተክሎ በጨለማ የጠፋ ተክል በጨለማ የሚበቅል በጨለማ የሚጠፋ ተክል ማለት አብይ መሆኑን እኛ ታሪክ እየጻፈን ነው። ታሪክ ይያየን እሱ ሌላ ነገር ሊል ይችላል ግን አይደለም ሐቁ ይሄ ነው። This is the reality, this is the truth. ላለመቀበል ያንገራግር ይችላል ግን ሪያሊቲው ይሄ ነው። እሱ ተቀበላል ተቀበለ ግዴታው ነው። ታሪክ ይሄ እውነታው ስለሆነ ይከትባል ይሄን ይከትባል ታሪክ ይጽፋል ለትውልድ ይነገራል። ይሄ ትርክት ነው ትርክት ነው። ማለት እንደ ዳንኤል ክብረት የሚጽፉ ሰዎችም ይኖራሉ ይጻፋል በያስባሉ። እና እርቁን እርቅ ከኤርትራ ጋር የነበረውን እርቅ እርቅ አይደለም መጀመሪያ የተፈጸመው እርቅ እርቅ አይደለም እንደነ ማለት ነው። እርቅ ለማለት ይቸገራል ብዙዎቻችን በሰዓቱ ተሳስተን እርቅ ነው የምል ዓለም ሁሉ ተሳስቶ ነበር ይሄ ነገር እርቅ ነው ብሎ። እንዴ እርቅ ማለት አንድ ሰው ዘሎ የተጣሉ ሁለት ሀገሮች መሪ ዘሎ በሌላው ሀገር ገብቶ ማለት ነው። ዘሎ ገብቶ እንደው ያለ አስታራቂ ያለ መሪ ገብቶ በቃ ሰላም ስለተጨባበጠ እርቅ ተፈጸመ ማለት ነው። በምን ፍሬምወርክ የትኛው ሶስተኛ ወገን ኖሮ ጉዳዮቹ እንደተለይተው የጣሉበት ጉዳይ ምንድነው? ያጣላቸው ጉዳይ ምንድነው? ምን ነበር? እስካሁን ድረስ ለ20 አመታት በሁለቱ ሀገሮች መካከል የጥል መነሻ የነበረው ምንድነው ነበር? እንደተለየና እንደተፈታ እርቅ ለማለት እኮ ነው። እርቅ የሚለውን ጽንሰ ሐሳብ ለማሟላት ምን ተደረገ? ደረጃ በደረጃ ይሄን እርቅ የሚለውን ኮንሰፕት ለመጠቀም እዚህ ጋር አይይ አሁን ዓለም ተሸውዶ ነበር። ሁላችንም ቆጥ ተሸውደን ዓለም ሁሉ ኖቤል ፒስ ፕራይስ የሰጠው የኖቤል ሰላም ሽልማት የሰጠው በዚህ መነሻ ቆ ነው። ደፋር ነው በቃ ከኔ ይቅርብኝ ሰላም ይሻላል ብሏል ተብሎ ኤርትራና ኢትዮጵያ ሰላም ስምምነት ተፈራረሙ ተብሎ ሰላም ስምምነት አደረጉ ተፈራረሙ አይደለም አደረጉ ተብሎ ተነገረ አይደል? ነገሩ እርቅ አይደለም እርቅ አይደለም እርቅ አይደለም። ግለሰባዊ ከጀርባው ሌላ ፍላጎትን ያዘለ ግለሰባዊ ግንኙነት ነበር። ስለዚህ እርቅ አይደለም የተፈጸመው ነው ማለታቸው። አንደኛ ነገር ይሄ ነው ማሰምርበት ነው። እርቅ አይደለም የተፈጸመው አልነበረም። እርቅ ፕሮሰስ ያልነበረው ግለሰባዊ በግብታዊነት የሚፈጸም ዘሎ የገባበት ሌላ ዓላማ ከጀርባው ድብቅ ዓላማ ያዘለ ግንኙነት ለመመስረት ነበር። ምክንያቱም በሰዓቱ ነው ሁሉ ጊዜ እንደምናገረው በሰዓቱ 2010 ላይ ከ2008 ጀምሮ አቢ አህመድ ኮአሊሽን ቢልድ ያደረገ ነበር። የምን ኮአሊሽን ነው? አገንስት ቲፒኤልኤፍ ጸረ ህወሃት የሆነ ኮአሊሽን የማሰባሰብ ኃይል ነው። ከኢሃደግ ውጭም በኢሃደግ ውስጥም ይሄ ነበር ሰራ ነበረው በመሪ አልባ ግንኙነት ጭምር ማለት ነው። ስለዚህ የዛው ቅጥያ ነው። ማን ነው ጥላቻ ያለው? በባትሪ ነበር የሚፈልገው በባት አቢ በባትሪ ይፈልጋቸዋል። እነኚህን ኃይሎች በባትሪ ይፈልጋቸው ከያገኘበት ይሄን የማደራጀት ስራ ነው። ስለዚህ እርቅ አይደለም። የጠላት የጠላት ወዳጄ ነው በሚል የጋራ ጠላት አለና በጋራ እንምታ የሚል የጦርነት ታክት ለመስማማት ነው። የጦርነት ስምምነት ነው በጀርባ የሚፈጸመው ማለት ነው። ሶ እርቅ ሳይሆን የጦርነት ስምምነት ነው የተደረሰው ማለት ነው። እና ግን ውጪ ላይ ሲታይ የነበረው እነቱም እንትን ነበር። ዓለም ተጨንቆ ነበር። ስለ ኢሳያስ ይሄን ያህል ጊዜ ተዘግቶ ኤርትራውያን ይሄን ያህል ጨቁኖ ለረጅም ዓመታት ኤርትራን ስደተኛ አድርጎ ወጣት ኤርትራ ወጣት አልባ እስክትሆን ድረስ የኤርትራ ወጣቶች በበረሃ በሊቢያ በረሃ በቀይ ባህር በየመን በሳውዲ አረቢያ በስደት እስኪያልቁ ድረስ የማንም መጫወቻ እንዲሆኑ ስላደረገ ዓለም በዚህ ተጨንቋልና ኢሳያስ የሆነ ነገር ወይ ወደ ሰላም ይመጣል ወይ የሆነ ነገር መደረግ አለበት የሚል እምነት አለው አለ በሰዓቱ። ወይ በሆነ መንገድ ከስልጣን ማለት መነሳት አለበት ወይ ደግሞ ወደ ሰላም መጥቶ የኤርትራን ሁኔታ አሻሽሎ ለህዝቡ እንድመች ማድረግ አለበት የሚል ተስፋ ነበረው አለ። ለዛ ነው ዓለም እኮ ተሸውዶ በቃ አብይ አርአያ የሆነ ሰው በምስራቅ አፍሪካ ተገኘ በአፍሪካ ቀንድ ተገኘ ሌሎች መሪዎች አርአያ የሚሆን። ግን እሱ ውስጡ ያለው ይሄ አይደለም። ውስጡ ያለው ሌላ ጉዳይ ነው። ታዲያ ሌላ ድብቅ ዓላማ አለው። ግላዊ ዓላማ ስለነበረው የጠላቶች ኮአሊሽን የጸረ ህወሃት ወይም ደግሞ ጸረ ትግራይ ኮአሊሽን ለመመስረት ስለነበረ ይሄ ነው። እና መጨረሻ ላይ እንግዲህ በጠላትነት ላይ የተመሰረተ ኮአሊሽን አይዘልቅም ታውቃለህ። ይሄ መርህ ነው። ቋሚ መርህ ነው። በጠላትነት ከተሰባሰብክ ያ ጠላት በተዳከመ ጊዜ
ወይ ዞር ባለ ጊዜ እርስ በርስ ይጀማመራል። በጠላትነት ላይ የተመሰረተ ጉድኝት ያ ጠላት በተወገደ ማግስት እርስ በርስ መጀማመር ግዴታ ነው። ይሄ ተፈጥሯዊ ነው። ማለም ላይ ሁሉም ቦታ የታየ ነው። ስለዚህ አሁን ይሄንን ግንኙነት ሲገቡ አላማው ግልጽ ነው። ትግራይ ላይ ጦርነት ማካሄድ ነው። ሕወሃትን ማጥፋት ነው። ኢሳያስ መጀመሪያ እንደዛ እንተ በዛ ልክ ነው የወሰደው የምል እንትንም አልነበረም። አብይ ነው አሳምኖት ሕወሃትን መምታት እንደሚፈልግ ትግራይ ማዳከም እንደሚፈልግና ከዛ ጋር አብሮ ታክቲክ እንዲያወጡ እንዲያቅዱ ያግባባው እሱ ነው። ለምሳሌ ጎንደር ላይ ሄዶ ያሁን የሚታየው ፎቶ እኮ ጎንደር ላይ ያሁን ይሄ ኤርትራ ሄደ ጊዜ ነው። ግን መስለኛል ጎንደር ላይ ሄዶ ለሶስት ከሶማሊያ ጨመር ሲቀመጥ አይተናል። ኤርትራ ሄዶ ቆሎ ሲያቀብል አይተናል። ይሄ እኮ ከአንድ መሪ የማይጠበቅ እኮ ነው። የቆሎ ማዘገን ዲፕሎማሲ የት ሀገር ታይቶ ይታወቃል? ቆሎ ማዘገን ዲፕሎማሲ የቡና ቆሎ ማለት ነው። አንድ ጠቅላይ ሚኒስትር የሆነ ሰው ዘሎ ቆሎ የቆሎ ማዘገኛ እንትን ይዞ እንደ አንድ ህፃን ልጅ ቆሎ አዘግኝ ወይም አዘግን እንደሚባል ህፃን ልጅ ዘሎ ብድግ አድርጎ ራሱን ዝቅ እንደሚያደርግ አይነት ነገር ሲያደርግ የት ሀገር ታይቶ ይታወቃል? ስለዚህ ይሄ መጀመሪያም ግንኙነቱ ግለሰባዊ ሌላ አላማ ያለው ነው የነበረውና እኔ በዛ ሰዓት የነበረውን ሞቀታት አስታውሳለሁ። 2010 ላይ የነበረውን ሞቀታት አስታውሳለሁ። ኢሳያስም መጥቶ እስከ ሐዋሳ ወስዶ የኢትዮጵያን ምን ቀረ የደህንነት ተቋማት፣ የመከላከያ ጸጥታ ተቋማት፣ የልማት አውታሮች ሳይቀር ለኢሳያስ ክፍት አድርጎ ውስጡን አሳይቶ በቃ ምንድነው ምን ቀረው እንደው እንጃኔ በአብይና በኢሳያስ መሐከር እኮ ምን የተደበቀ ነገር ያለ ሁሉ አይመስልም ነበር። ቁርስና ምሳ አብረን ካልበላን ነው የነበረው አይደል? ቁርስና ምሳ አብረን ካልበላን፣ ቁርስ አስመራ፣ ምሳ አዲስ አበባ የምል ግንኙነት አይነት ነገር ነው የነበረው። ግን ይሄ በምን ላይ የተመሰረተ ነው ብትለኝ መጀመሪያም እኮ በመርህ ላይ የተመሰረተ ሳይሆን ግለሰባዊ ነው። አንደኛ በኦህዴድ ውስጥ አብይ የለመደው ነገር ነበረ። ማለት ምንድነው ሰዎችን በማቀፍ በማሸት ትከሻቸውን በመዳበስ ጀርባቸውን በመምታት በቃ ዝም ብለ ይሄ ሳቅ አለ አይደለ? ተራ ሙገሳ ምናምን ሰዎች ላይ የሌላቸው ማዕረግ እየሰጣቸው ምናምን እንደያ ሞቅ እንድላቸው ያለ መርህ ማለት ነው። ግን ምናልባት ይሄ ኦህዴድ ሰርክሉ ሰርቶ ሊሆን ይችላል። ሰርቶለታል እንዲህ አይነት መሪህ አልባ ተራ እንቅስቃሴዎች ሰርቶለታል፣ ወደ ላይ ከፍ እንድል ማለት ነው። የመሪዎችን አባት እያሰረ እየነካካ ሸሚዛቸውን ሹራባቸውን ምናምን እየነካካ የሚያስተካክል እየመሰለ ትከሻቸውን እየዳበሰ በሻይ ሰዓት በቃ ሁሉም ጋር ቀረብ እያለ ፈገግታ ምናምን እንደዚህ የውሸት እያሳየ በዚህ መንገድ አድጓል። ይሄንን ወደ እንትን ወሰደው፣ ወደ ዓለም አቀፍ መድረክ ላይ አመጣውና እነ ኢሳያስን እንግዲህ ቀለበት እስኪ አስር አይታል። ቀለበት አስሮ ቀለበት መልሶ ደግሞ ቡና እያዘገነ ምን ያላደረገው ጉዳይ በዚህ በስድስት ዓመት እንግዲህ እንዲጠፋል ብሎ ማን ገመተ? ይሄ ሁሉ ግዙፍ ውስጥ ተደርጎ ተስሎ የነበረው ማን ገመተ? እንዲህ በአንድ በዜሮ ይባዛል ብሎ ማን ገመተ? አሁን የለም እኮ። ይሄ ምን ያሳያል መሰለኝ የአብይ ስራዎች በሙሉ በአሸዋ ላይ የተገነባ ቤት መሆናቸውን ያሳያል። መሰረት የላቸው መሪ ላይ መሰረት የሌላቸው መሆኑን ምንም እኮ ዘላቂ ያልሆኑ መሆናቸውን ሁሉም ስራዎች ማለት ይሄ አይነተኛ ማሳያ ከሆኑ ከኤርትራ ጋር የገባበትን ሁኔታ ታያለህ። ከሶማሊያ ጋር የገባበትን ሁኔታ ታያለህ። ከአማራ ኃይሎች ጋር የገባበትን እኛ አማራ ልሂቃን ጋር የገባበትን ሁኔታ ታያለ። ምናልባት ትንሽ ወደ መቃቀር መጀመሪያ የሄደው በመርህ ለመያዝ የሞከሩት ምን አይነት አሰራር ነው? በህግና በስርዓት የማይመራ ብሎ ከመጀመሪያም ሲወጥሩ የነበሩት ከትግራይ ኃይሎች ጋር ነው እንትን ያለው መቃቀሩ ሲገባ ወደ ሌላ ሁሉ ግን ወድቆለት ነበር። በዛ ስርዓት በዛ ሲስተም ማለት ነው። እና እኔ እርቅ ተፈጸመ ማለት አልችልም። የጦርነት ፓክት ነው። መጨረሻ ላይ በደንብ ተዘጋጅቶ
የትግራይ ማንነትን መሰረት ያደረገ ጥቃት መዋቅራዊ ጥቃት መዋቅራዊ ጥቃት መሰንዘር ሲጀምር በተለያየ መልኩ ከመንግስት መዋቅር ውጪም ባሻገርም ህዝብ ውስጥ ጥላቻ መዝራት የትግራይ ማንነትን መሰረት ያደረገ ጥቃት እንዲስፋፋ አቢ አህመድ በደንብ አርጎ ሰርቷል። እንደምን አስተዋሰው በደንብ አርጎ ሰርቷል 2010 2011 2012 ከዛ ወደ እንትን ሲያስገባይ ማንነት ያላቸውን ሰዎች ወንድም ህወሃትንም ወደ ማይወጣው በቃ አጣብቅኝ ሲያስገቡ የግድ ጦርነት እንደሚመጣ ስለሚያውቅ ለጦርነት ተዘጋጀ። ዘን ምንድነው መሰለኝ ማስተዋሰው ጋኙ በጣም ይገርመው ጦርነቱ ሲጀምርኮ ጥቅምት 24 ሲጀምር እኔ ፐርሰናል ለምሳሌ ዲላ ነበርኩኝ ገዲኦ ዲላ ከተማ ነበርኩኝ እና በጣም ምሽት ላይ ነው እንግዲህ ለሊት 7 ሰዓት ላይ ሜሴጆች ተላኩ እሱም ለካ ተናግሯል እኛ ጠዋት ነው ያየነው ንግግሩን ይሄ የሰመኒዝ ከጀርባ ተመታ የሚለው ማለት ነው እና የሚገርም እኔ በቅርብ ያገኘሁት መረጃ ነበር በሰዓቱ በቅርብ በጣም በቅርብ ማለት ነው ውስጡን ከሚያቁ ሰዎች ያገኘሁት መረጃ ነበር ጠዋት ማለት ነው። ምገርም እኔ ባህል ሽማግሌዎች ጋር ነበርኩኝ ባለት አስታውሳለሁ። እኔ ስመራቸው ነበርው የባህል ሽማግሌዎች አባቶች ኮሚቴ ነበር ማለት እኔ በባህል እንደ መንግስት አንድ አካል ሆኜ ማለት ነው ሳስተባብር ነበር ማለት ነው ባህል መሪዎችን እመራለሁ ሲል እኔ ሽማግሌ ሆኜ አይደለም ግን ሳስተባብር ነበር እንደ የመንግስት አካል ሶ ኢዛ ዲላ ነበርና ዲላ ከተማ ይሄ ነገር ሲሰማ ጧት ወደ አካባቢያቸው ቶሎ ሄዱ የምን ነገር መጣ ጉዞ ተጨንቀዋል ሁሉ የሚገርም መኪና ውስጥ የነበሩ አባቶች በሙሉ ተጨንቀዋል ምንድነው ወዴት ይሄዳል ይሄ ነገር የምል በጣም ሲያስቡ ነበር ሲያሰላስሉ ነበር አባቶች የባህል አባቶች እኔ ኮንሶ ባህል አባቶች ዘን እነን ጠይቁኛል እነን ጠይቁኝ አንድ ደሞ መረጃ የሚያገኝ ስለነበረ በሶስት የሶስት ቀን ጉዳይ ነው ወደ ላይ ተደውሎ በቃ የሶስት ቀን ጉዳይ ነው ገብቶ ለቀም አድርጎ መታ አድርጎ መጨረስ ነው እና ብዙም የሚከብድ ነገር አይደለም የሚል እንትን ላይ መጣው በሶስት ቀን የሚያልቅ ጉዳይ ነው ማለት ህወሃት አመራርን ገባ ብሎ መታ ምን አድርጎ ማጅራታቸውን ይዞ ከህዝብ መሃል ማለት ነው እንደመያዝ ነው እና ከኢሳያስ ጋር የተስማሙት የሚገርም መጀመሪያ ላይ በዛ ስለት ነው የገባው ገባ ብላችሁ በሚስጥር መታ እናረግና እናንተያችሁ ሳይታይ መልሳችሁ ትወጣላችሁ ምንም ሳይሰማ ኤርትራ እንደገባችሁ ማይታወቅም አብይ እንግዲህ አለምን እንደዚህ ነው የሚሸውደው አይ ሁሉም ስራው ይሄ ነው ባይዘይ ማለት ነው እናንተም ሳይነቀባችሁ ገባ ብላችሁ ትመታላችሁ ከዛ ትወጣላችሁ ህወሃት ይጠፋል ከዛ በኋላ ከኔ ጋር ስምምነት እንፈጽማለን የድንብሩም የምንም ጉዳይ በቃ እንደዛ ነው ስምምነቱ የነበረው ገቡ እና በሶስት ቀን አለቀ ጦርነቱ አብይ እንዳቀደው በሶስት ቀን ቆላ አለቀ ጦርነቱ እየተራዘመ ሶስት ሳምንት ፈጀበት አይደል እንዴ መጀመሪያ ዙር ራስ ከዛ መቀለን ተቋጠርኩ አለ መቀለን ተቋጠረ እንጂ ህዝቡን አልተቋጠረም ህዝቡን መቋጠር መቼም አይችልም የህዝብ ልብ ማለት ነው አይዲያ ስለሌለው ሐሳብ ስለሌለው የሚሸጠው ሐሳብ ስለሌለ ጥላቻ ስለሆነ መቋጠር አልቻለም ዘን ጦርነቱ ተራዘመና አይ አይደል ይሄ ጦርነት በመራዘሙ መቃቃር ውስጥ ገቡ የጦርነቱ አካሄድ ላይ ማለት ነው ኢሳያስ ጋር የመጀመሪያው ዙር ጦርነት ላይ ሲካሄድ ይሄ በስምንት ወር የትግራይ ኃይሎች እንደገና መቀለን ሲቆጣጠሩ ኢሳያስ ይሄ የህፃን ልጅ እንትን ነው የሚሰራው አይነት ነገር ነው ማለት ጀመረ መምራት አልቻለም ችኩል ነው የሚል አቋም ያዘ ኢሳያስ ይሄ ልጅ ችኩል ነው እንደ ህፃን ይቸኩላል የሚል ወደምል አቋም መጣ መርህ የለውም አሰብን ስጠኝ ነው እኔ ኤርላይንስ ልስጥ አንተ አሰብን ስጠኝ ነው እንዲህ አይነት ነገር አለ እንዴ ኢትዮጵያን ኤርላይንስ ልስጥህና አንተ አሰብን ስጠኝ እኔ ይሄን ቦታ ልስጥህና እንድስጠኝ እንዲህ አይነት በቀላሉ መላወጥ የሚቻል ነገር ነው እንድስታሰብ ማለት ነው ብድግ አድርገህ ይሄን የሚቻል ነገር ነው እንዴ እንደዛ አይነት ነገር እኮ የለም እንዳይታሰራል ሶ እንደ ግሉ አለ አይደል ነገር ነው የማያስበው አገሪቷንና ይሄንን ሲያረግ መቋረፍ ጀመሩ ነው ማለት በአንደኛው ዙር ጦርነት ማለት የሁለተኛው ዙር ጦርነት ማለት የትግራይ ኃይሎች እንትን ሲቆጣጠሩ መቀለን ዳግም ሲቆጣጠሩ ኢሳያስ ቅራኔ ገባው ግን ቅራኔ ሲገባው
መጨረሻ ላይ ታስተውሳለህ ሁለተኛው ዙር ጦርነት ላይ ይሄ ከኢትግራይ ኃይሎች ወደ እስከ ደብረ ብርሃን በደረሱበት ሰዓት ኢሳስ አልገባም ማለት አኩርፎ ነው ቁጭ ያለው ቅራኔ ይዞ ቁጭ አለ ባንተ ምክንያት የትግራይ ኃይሎች የምንጨርሳቸው የትግራይ ኃይሎች ባንተ ምክንያት ነው ሳይልቆ የቀሩትና አሁን እስከ ደብረ ብርሃን የመጡብህ የራሴ ጉዳይ ነው አንተ በግል ተወጣው ነው እንደፈለክ ያድርጉህ እንደፈለጉ ያድርጉህ ኢሳስ እንት ነው ያለው ደን ይለመነ ሶስተኛ ዙር ጦርነት ሲጀመር ማለት ነው እንደገና ተለመነ ኢሳስ እንደገና ተለመነና በአሁን ዙር ጨርሳለሁ ነው አይደል ያለው እንደገና በኤርትራ በኩል እነ ጀነራል አበባው ታደሰ እደው ገቡ ዘኔ ጦርነቱ ተጀመረ የትግራይ ኃይሎች ከኋላም ከፊትም ከምንም ከግራም ከቀኝም ከሁሉም አቅጣጫ በአማራም የሚደረግ ዘመቻ ነበር የሶስተኛ ዙር ጦርነት ዘን አሁን ፕሪቶሪያ ተከደ ማለት ነው ኢሳስ ፕሪቶሪያ ላይ ብዙም እንትን የለው ቅራኔ የለው አፈጻጸሙ እያየ ነው ቅራኔ አልያዘም ብዙ አንድ ፔጅ ላይ ነን የምልለው እየተማከረ ነበር የፕሪቶሪያ አፈጻጸም የሆነ ሆኖ ግን አሁን ቅራኔ ውስጥ የከተታቸው ሌሎች ነገሮችም አሉ ሌሎች ነገሮችም አሉና ምናልባት አጁ በኋላ እኔ ተመልሼ የምናገራቸው ነገሮች ይኖራሉ እስኪ አንተ ምን እንዴት አየህ የምልለው አንተ የራስህን ሐሳብ ታጋራ መልካም ያቆብ አመሰግናለሁ በርካታ ጉዳዮችን አንስተሃል በእኔም በኩል በእርግጥ ከዚህ ጋር በተያያዘ ዛሬ የማነሳው ሐሳብ አይደለም በነገራችን ላይ እዚህ ፌስቡክ ላይ የጻፍኳቸው የቆዩ ለታሪክ የተቀመጡ እውነቶች አሉ ይሄን የኤርትራና ኢትዮጵያን ግንኙነት በመመለከት ገና ከጅምሩ ጀምሮ ሲቃወም የነበረው ነው በከፍተኛ ሲቃወም የነበረው ሲቃወም ግን እርቅን በመጥላት አይደለም መስማማትን መግባባትን መነጋገርን መቀራረብን በመጥላት አልነበረም ነገር ግን ሂደቱን አይነበረ ሂደቱን አያለው አብይ ያው ከኢህአዴግ ውስጥ ከመጣታቸው በፊት ኢህአዴግ ደግሞ ስሙን ቀይሮ ብልጽግና ከማለቱም በፊት የነበሩ ሁኔታዎችን ሂደቶችን በጥንቃቄ ይከታተል ነበር እና በዚያ ጊዜ የነበረው የፖለቲካ እንቅስቃሴ ምን ይመስል ነበር ወዴት ያደላ ነበር ሀገሪቷ ውስጥ በሚደረጉ እያንዳንዱ እንቅስቃሴ ውስጥ የማን እጅ ነበር የሚለውን በጥንቃቄ ነበር የምንመለከተው እንግዲህ እንደ ሀገር ማንም የራሱ የሆነ ጥያቄ ያለው የራሱ የሆነ ዓላማ ያለው የራሱ የሆነ ፍላጎት ያለው ሊኖር ይችላል ይሄ መኖር ምንም ችግር የለውም ይሄን ማስተናገድ የሚችልና የሚገባው ስርዓት መኖርም እንዳለበት ሁላችንም እናምናለን ይሄን ማለ ግን እንደዚህ አይነት ጥያቄዎችን እንደዚህ አይነት ፍላጎቶችን ማስተናገድ የማይችል ስርዓትና አገዛዝ ካለ ያንን ማስወገድ ከማንም ይጠበቃል ይሄን በሚገባ ይረዳሉ ገነዘባሉ ነገር ግን አሁን ያለንበትና እዚህ ደረጃ ለመድረስ የመጣንበትን መንገድ ሳይው በአጠቃላይ ጥፋት የተሞላበት ነበር መንገዱ እዚህ ደረጃ ለመድረስ ከኤርትራ ጋርም ለመታረቅ ጦርነቱንም ለመጀመር ኢህአዴግና ህወሓትን የሀገሪቱ ብቸኛው ጠላት አድርጎ ፈርጆ አንድ ማህበረሰብ አንድ ህዝብ ላይ ጦርነት መክፈት ከዛ በኋላ የራስታዊ አገዛዝ አስተዳደር ለመገንባት የተደረጉ ጥረቶችና ሂደቶች ሙሉ በሙሉ በግልጽ የሚታዩና መታየት የሚገባቸው ጉዳዮች ናቸው ብዬ ነው የማስበው ማለት በመጀመሪያ ደረጃ በሀገሪቱ ውስጥ ዲሞክራሲ የለም ሰላም የለም ፍትህ የለም እኩልነት የለም ያሉ ኃይሎች በራሳቸው ጊዜ ትግል በሚያደርጉበት ታጥቆም ጫካ በገቡበት ጊዜ እንደ ሀገር ሀገሪቱ የነበረችበትን ጊዜ ሁኔታ ሁላችንም እናውቀዋለን ዛሬ በነበረችበት ጊዜ ላይ አልነበረችም ወይንም ዛሬ ባለችበት ዛሬ በምናየው ጊዜ ላይ አልነበረችም በአለም ደረጃ በሀገር አቀፍ ደረጃ በአህጉር ደረጃ በቀጠናውም የተሻለ የሚባል አቅም የነበራት ተጽዕኖ የነበራት በኢኮኖሚም በፖለቲካውም በአጠቃላይ በሁሉም ዘርፍ የተሻለች የምትባል ተጠሪነቷም በአለም ደረጃ በአለም መድረክ እጅግ በጣም ጎልቶ የወጣላት ሀገር ነው የነበረችው እንግዲህ ምናልባት በዚያ ጊዜ የነበሩ ሰዎች ከዚህ የተሻለ እንመኛለን ብለውም ከሆነ እሳየው ጥሩ ነው አይ ይሄም እኛ አላማችን ፍላጎታችን አይደለም ይሄ አገዛዝ ይሄ ስርዓት መውደቅና መንበሩን ወንበሩን ለኛ ማስረከብ አለበት የሚልም ሊሆን ይችላል
ይሄን እንግዲህ እነሱ ናቸው ዲፋይን የሚያደርጉት ግን እኛ ውጤቱ ላይ ተንተርሰን እነዚህ ሰዎች ማን ነበሩ እዛ ትግል ውስጥ የነበሩት እዛ ቃሴ ውስጥ የነበሩ ሰዎች ማን ናቸው ምን አይነት ሰዎች ናቸው አላማቸው ፍላጎታቸው ምን ነበር የሚለውን ማየት መመልከት እንችላለን ይሄን ካየን ደግሞ ከዚህ ጀርባ ማን ነበር ምን ሲሰራ ነበር ምን አይነት ድጋፍ ሲያደርግ ነበር የሚለውን ማንሳት የግድ ያስፈልጋል ከኤርትራ ጋር መታረቃቸውና ዛሬ ተመልሰው መጣላታቸውን ማንሳት ብቻ ሳይሆን ኤርትራ ያደገን ለመገልበጥም እንደ ሀገር ሀገሪቷ እንድትተራመስም ዜጎችም ውድዋ ህይወታቸውን እንዲከፍሉ እንዲሰውም ሲያደርጉ በነበረው እንቅስቃሴዎች ሁሉ ጀርባ ቀኝ እጅ ሆና ድጋፍ ስትሰጥ የነበረች ፋይናንሻሊ በሎጂስቲክስ በቴክ ከልብ ስትደግፍ የነበረች ስካፍንጫው አስተጥቃ ሲታወጋ የነበረች በወቅቱ የነበረው መንግስት የተረጋጋና ነገሮችን ሁኔታዎችን በጥንቃቄ መያዝና መመልከት የሚገባ ሆኖ እንጂ ኢትዮጵያ ዛሬ የገባችበት የእርስ በርስ ጦርነቱ ያደግ በነበረበት ጊዜ ከ2010 ዓመተ ምህረት በፊት የታቀደ ነበር በርተራ በኩል ኢትዮጵያ ወደ ጦርነት እንድትገባ ወይስ እንድትገባ እንድትበጣበጥ ሰላም እንድታጣ በአለምም ደረጃ በአህጉርም ደረጃ በቀጠናውም ውራጅና ቁራጭ ሀገር ሆና እንድትቀር የማድረግ ህልሙ የኢሳያስ ያሁን ከ2010 ዓመተ ምህረት በኋላ የታየውና የተከሰተበት ሁኔታ ውጤት አይደለም ከዛ በፊት ነበር ጦርነቱን የመቀስቀስ የማቀጣጠል ዓላማ የነበረው ከ2010 ዓመተ ምህረት በፊት የነበረው እንግዲህ ኦነግን እና አርበኞች ግንቦት 7 እና ሌሎች ታጣቂ ኃይሎችን አሰልጥኖ ትጥቅ ሰጥቶ ቀለብ ሰጥቶ ሁሉንም ነገር አሟልቶ ኢትዮጵያ ውስጥ ሲንቀሳቀስ የነበረው የኤርትራ መንግስት ነው ሁላችንም እናውቃለን የኤርትራ መንግስት ይሄን ሲያደርግ በርግጥም ለኢትዮጵያ ህዝብ ሉዓላዊነት የግዛት አንድነት ነጻነት እኩልነት ፍትህ ተጨንቆ ነው ወይ እንደዚህ አይነት ጉዳይ አሳስቦት ነው ወይ የሚለውን ነገር መመልከት ያስፈልጋል ከዚህ በተጨማሪ ወደዚህም ከመግባታችን በፊት እንደ ሀገር ኢትዮጵያ አሁን ያለችውን ኤርትራን እዛ አንድ ሀገር የነበረችን ገንጥሎ ቆርጦ ቆርሶ የወጣ አካል ይህን ያደረገው እጅግ በጣም በአለም ዘመን የሚባል ጦርነት አካሂዶ የተለየ አካል በዚህም ተጠቅቻለሁ ተጎድቻለሁ ሞቻለሁ ተፈናቅያለሁ ተዘርፌያለሁ በሚል ቪክቲም ሜንታሊቲ ሌት ተቀን በቀል ብቻ እየተመኘ እየፈለገ ያለ ግለሰብ የሚመራት ሀገርና መንግስት ባንድም በሌላም መልኩ ለሀገሪቷ ለህዝብም መልካም ነገር ያስባል ጥሩ ነገር ያመጣል ጥሩ ነገር ያልማል ብሎ መጠበቅ እጅግ በጣም ስህተት ነው የሚሆነው ስለዚህ ኢሳያስ አፈወርቂ ከኢትዮጵያ መነጠል መገንጠል ካሰቡበት ጊዜ ጀምሮ እንደ ሀገር ዛሬ ላይ እኛ ኢትዮጵያውያን ሆነን ማሰብ መገንዘብ የሚገባን የሀገር ጥላት ነው ማለት ህገ መንግስት ከፈቀደ ማንንም መብቱ መጠቀም ይችላል ችግር የለውም ሀገር የመሆንን ክልል የመሆንን ሌላውን የመጠቀም መብትን ህገ መንግስት ከሰጠ ህግ ስርዓት ከሰጠ ማንንም ሊጠቀመው ይችላል ምንም ችግር የለውም ይሄን መጋፋታችን አይደለም ነገር ግን ይሄን ለማድረግ የተሄደበት መንገድ ምን አይነት ነበር ህጋዊ ነበር ወራላዊ ነበር ሰላማዊ ነበር የሚለው ነገር ማየት መመልከት ያስፈልጋል ሀገሬናት በሚላት ሀገር ላይ ጦርነት ከፍቶ ብዙ ወጣቶችን አስገብሮ ለራሱን ገብሮ ሀገር ቆርሶ የወጣ ግለሰብ ነው ስለዚህ ይሄ ግለሰብ ተመልሶ ለሀገር ወጋት ሀገር ላቆሰት ላደማት ለገደላት ላወደማት ሀገር መልሶ ሌላ ነገር የተሻለ ያስባል የተሻለ ያልማል ብሎ ማሰብ በፍጹም አይቻልም ከዚህ ብንነሳ እንኳን ወደዛ ከተሸጋገረ በኋላ እንዳልኩት ለረጅም አመታት 20 ከ25 አመት በላይ ለሚሆን ጊዜ በቪክቲም ሜንታሊቲ ተጠቅቶ በቀልን ብቻ ከዳርጎ ሲንቀሳቀስ የነበረ ሰው ነው የትግራይ ህዝብንም እንደ ትግራይ ህዝብ በአጠቃላይ ኢትዮጵያ የተባለን ሌላውንም ዜጋ እንደ ዜጋ ኢትዮጵያዊ ስለተባለ ብቻ ለመበቀል ለማጥቃት ከፍተኛ የሚባል እንቅስቃሴ ሲያደርግ የነበረ ግለሰብ ነው ይሄ ግለሰብ አስተጥቆ ጥይት ሰጥቶ ጠመንጃ ሰጥቶ ትጥቅ ሰጥቶ ቀለብ ሰጥቶ
እዛው ያሰለጠናቸው ሀገር እንዲወጉ ሀገር እንዲያተራምሱ ሀገር እንዲያበጣብጡ የምልካቸው ወነት ነጻነቱ ፍትህ እኩልነት ያልገባቸውና ሀገሪቷ ዛሬም ለገባችበት ቀውስ የራሳቸው የሆነ ድርሻ ያላቸው አካላትም እያሰማራ ሀገሪቷን ሲያበጣብጥ የነበረ ግለሰብ ነው። ከዚህ ግለሰብ ጋር የሚደረግ እርቅ ከዚህ ግለሰብ ጋር የሚደረግ መነጋገርና ውይይት በምን አግባብ መሆን ነበረበት? በምን አግባብ መያዝ ነበረበት የምለው አንኳር ጥያቄ ነው። አብይ አህመድ እንደሆነ ይችላል ሌላም ሰው መነጋገር እንደመጣቸው መታረቅ እንደመጣቸው ክፉ ነው ባል አይደለም። ነገር ግን መርህ ሊኖር ይገባል፣ ህግ ሊኖር ይገባል፣ ስርዓት ሊኖር ይገባል። ከዚህ አኳያ አብይ አህመድና ኢሳያስ ኢትዮጵያና ኤርትራ ያደረጉት ነገር ቅድም አንተም እንደጠቀስከው እንዳልከው እርቅ አይደለም። እኔ እርቅ አይደለም የምልበት የኔ የሆነ ምክንያት አለ። ምክንያቱም ምንድነው 2018 ላይ አብይ እንደመጣ ያያችሁም እንግዲህ ማለት ለተቀበሉት መልካም ነገር ነው። ለኛ ግን ሻግረን ላይየን ሰዎች እዚህ በጣም አጥፊና አደጋ ሊያስከትል የሚችል እንደሆነ ተገንዝበን እየተቃወምን ነበር። እኔ በወቅቱ እየጻፍኩ ነበር ፌስቡክ ላይ የመሪህ አልባ የሆነውን የውጭ ግንኙነቱን ጉዳይ ማን ነው ሊያስተካክል የሚችለው? ሃይባይ ያጣውን የውጭ ግንኙነት ፖሊሲውን ማን ነው ሊያቀና የሚችለው የሚለውን 2018 ላይ ፌስቡክ ላይ ጽፌ ነበር። ይሄን ለመጻፍም ለመተችም ለመቃወምም ምክንያት የሆኑ ነገሮች ሁለት ናቸው። እነዚህ ሁለቱም እንግዲህ ከኢሳያስ አፈወርቂና አብይ አህመድ መካከል ለተፈጠረው ነገር እንደ ሀገርም ኢትዮጵያና ኤርትራ ታርቃለች ወይንም ታርቀዋል ተብለው ዘደረጃ ድግስ ተደግሶ ድንኳን ተጥሎ እስኪጨፈር እስኪበላ እስኪጠጣ ለተደረሰበት ነገር እንደ ሀገር እንደ ህዝብ እንደ ዜጋ ማን ምን አይነት ሚና ነበረው? ማንም እንዴት ምን አይነት አስተዋጽኦ አበረከተ የሚለውን ጥያቄ ጠይቅ ነበር። በወቅቱ ግን ይሄ ጉዳይ በበላይነት ተይዞ የነበረው በአጠቃላይ ኢትዮጵያ ህዝብ አልነበረም፣ በኢትዮጵያ ዜጋ አልነበረም፣ በሁለት ጎራዎች ብቻ ተይዞ የነበረው። እንግዲህ እናስታውሳለን ኤርትራና ኢትዮጵያ ከታረቁ መገናኘት የሚገባቸው ህገ መንግስትና የውጭ ግንኙነት ፖሊሲ በሚያስቀምጠው መሪ መሰረት መገናኘት የሚገባቸው ሰዎች ናቸው። በወቅቱ ግን ግንኙነቱ የነበረው የሀገርና የሀገር ሳይሆን የክልሎችና የሀገር ግንኙነት ነው የነበረው። የክልሎችና የሀገር ኢትዮጵያ እንደ ሀገር አይደለም ከኤርትራ ጋር የተገናኘችው ከኤርትራ ጋር የታረቀችው ከኤርትራ ጋር የተነጋገረችው እንደ ሀገር አይደለም። እንደ ሀገር ከኤርትራ ጋር የተነጋገረም የተወያየም የተመካከረም የታረቀም የለም። በኢትዮጵያ ግን በጥቂት ክልሎች የተመሰረተ ግንኙነት እርቅ ውይይት ምክክር ነው የነበረው። እነዚህም የአማራ ክልልና የኦሮሚያ ክልል ብቻ ናቸው ኦህዴድና ወይንም ብአዴን ብቻ ናቸው ከኤርትራ ጋር አጉላ ሽርሽር ሲያካሂዱ ሲያደርጉ የነበሩት ሁለቱ ክልሎች ብቻ ናቸው። ከነዚህም በወቅቱ የነበረው አቶ ለማ መገርሳ ናቸው አማራ ክልል ርዕሰ መስተዳድር የነበሩት ገዱ አንደርጋቸው ናቸው ከኤርትራ ጋር እንዲገናኙ የተፈቀደላቸው እነዚህ ሁለቱ ክልሎች ብቻ ነበሩ። ሁለቱ ፓርቲዎችና ሁለቱ ወገኖች ብቻ ናቸው የነበሩት። እኔ በወቅቱ ይሄ መስተካከል አለበት፣ ይሄ መታረም አለበት። ግንኙነት መጥፎ ነው ማለት አይደለም፣ መታረቅ፣ መገናኘት፣ መነጋገር መጥፎ ነው ማለት አይደለም። ነገር ግን ግንኙነቱ ህግን መሪን የውጭ ግንኙነት ፖሊሲዎችን መሰረት ያደረገ መሆን አለበት። አሁን የአማራ ክልል በተናጠል ከኤርትራ ጋር የሚያደርገው ግንኙነት መቆም አለበት። የኦሮሚያ ክልልም ከኤርትራ ጋር በተናጠል የሚያደርገው ግንኙነትም መቆም አለበት። ይሄ ቆሞ ሀገሪቷ እንደ ሀገር ከኤርትራ ጋር ማድረግ የሚገባው ግንኙነት ካለ በውጭ ግንኙነት በኩል ብቻ ማድረግ አለባት። ይሄም መሆን የሚችለው እርቁ ከተፈጸመ በኋላ ነው። የእርቁንም ጉዳይ መያዝ የሚገባው የውጭ ጉዳይ ሚኒስቴር ነው። ማዕከላዊ መንግስትና የውጭ ጉዳይ ሚኒስቴር መያዝ አለበት። ምናልባት መንግስት አሁን ባለው አያያዙ አካሄዱ ይሄን የማይፈቅድና የማይፈልግ ከሆነ ሌሎች የቀሩ ክልሎችም ከኤርትራ ጋር የመገናኘት የመነጋገር የመወያየት እድሉ ሊሰጣቸው ይገባል። እርቁ ሙሉ ሊሆን የሚችለው ንግግሩ ውይይቱ ሙሉ ሊሆነው ሌሎችም ሀገሪቷ ውስጥ የሚገኙ ህዝቦች፣ ክልሎች ከኤርትራ ጋር በይፋ መገናኘት መነጋገር ሲችሉ ነው። ከነዚህም ቀዳሚ ድርሻ ያለውና ከማንም በፊት ከኤርትራ ጋር መነጋገር የሚገባው
በመቶዎቹ ኪሎ ሜትር ርቀት ውስጥ የሚገኘው የትግራይ ህዝብ ነው። ከሩሚያም ለመሄድ ከአማራም ለመሄድ ጊዜ ይፈልጋል። በሂደት መሆን አለበት። ዛሬ ላይ ግን አትሊስት በድንበር እንትን በቋንቋ አንድ የሆኑትን በባህል በታሪክ አንድ የሆኑትን በብዙ ነገሮች የተሳሰሩትን የትግራይና የኤርትራን ህዝብ ያገናኝ የኤርትራና የትግራይ ህዝብን ያነጋግር ያወያይ ያስታርቅ ከዛ በኋላ የአማራ ክልልና የኦሮሚያ ክልል ሊቀጥል ይችላል። አስፈላጊ ነው ተብሎ ሲታመንና ሌሎችም ክልሎች በራሳቸው መገረን ሲጀምሩ ሌሎችም ሀገሪቱ ውስጥ የሚገኙ የቀሩት 8 7 ክልሎችም ይሄ ድል ሰጣቸው ይገባል ብዬ ነበር። ነገር ግን አልሆነም። ግንኙነቱ የህዝብም አልነበረም የሀገርም አልነበረም። ኦሮማራ ተብሎ የተመሰረተው ኃይል ለራሱ ጥቅም ብቻ የፈጠረው ግንኙነት በመሆኑ በሁለቱ ፓርቲዎች በሁለቱ ወገኖች ብቻ የተደረገ ንግግር ነው ውይይት ላይ ነበር እርቅ ላይ ነበር። ኦሮማራ ተብሎ ባደንና ሆደድ ያደረጁት ኃይል ብቻ የተሳተፈበት የተወያየበት የተነጋገረበት ኢቨንት ላይ ነበር። ይሄን ሲያደርጉ ለምን አደረጉ? ሀገርን ወክለው ነው? የሀገር ውክልና ኖሯቸው ነው? በዚህ ሰዓት ገዱ አንደርጋቸው የአማራ ክልል ርዕሰ መስተዳድር ሆኖ ለማ መገርሳ የኦሮሚያ ክልል ርዕሰ መስተዳድር ሆነው በየቀኑ በየጊዜው ኤርትራ ሲመላለሱ የሀገር ውክልና ማን ሰጣቸው ነው? የውጭ ግንኙነት ስራውን በራሳቸው እንዲሰሩ የውጭ ጉዳይ ሚኒስቴርን ተክተው ራሳቸው እንዲሰሩ ማን እውቅና ሰጣቸው ነው የሚለው ጥያቄ ሳነሳ ነበር። ግን በወቅቱ ሁሉም ሲነበር በደመነፍስ በስሜት በወላፈን ስለነበር ይሄን አርቆ ማየት የሚችል ማሰላሰል የሚችል ብዙ ኢትዮጵያዊ አልነበረም። ስለሆነም ሁለቱ ክልሎች ሁለቱ ወገኖች ባደና ኡሆደድ እንደፈለጉ አጨማልቀዋል። ይሄን ሲያደርጉ ግን ጠፍቷቸው አልነበረም። ሌላ ጦርነት ያዘጋጁ መሆኑ ግልጽ ነው። በፊትም በነለማ መገርሳ የሚመረው በነገዱ አንደርጋቸው የሚመረው ኃይል ታጥቆ ኤርትራ ገብቶ ከነዚህ ከሁለቱ ክልሎችም ትጥቅ የተሰጠ ስንቅ የተሰጠ አስፈላጊ የተባለው ሌላውም ድጋፍ እየቀረበለት የኤርትራው ኢሳያስ አፈወርቅ እየተቀበለ የሚያሰለጥናቸው ሀገር አፍራሽ የሆኑ ኃይሎች ነበሩ። ምንም አይካደው ነገር በእነዚህ በሁለቱ ኦሮማራ ብለው በመሰረቱት ግንባር የሚመራ ታጣቂ ቡድን ነበር፣ አሸባሪ ቡድን ነበር። ምንም አይካደው አቅ። ስለዚህ ይሄን አሸባሪ ቡድን በበላይነት የሚመራው ኢሳያስ አፈወርቅ ነበረው። ይሄው በትግሉ ወቅትም ይሁን ከትግሉ በኋላም ይሁን አደግን መንበርከክና ማፍረስ ብቻ ሳይሆን ህዝብን ማጥፋት ከመድረገጽ ማስተማር ነበረና ግንኙነታቸው ከሀገር ቀምተው ከህዝብ ቀምተው በሁለቱ ክልሎች ብቻ ይወሰኑት በኦሆደንና በባአደን ብቻ የወሰኑት የዜጎቿን እንዴት እንጨፍጭፍ፣ ንጹሃንን እንዴት እናጽዳ፣ መሬቱን እንዴት ባዶ እናድርግ፣ የታጁ ባልደረባይ ታጁ የቴክኒክ ችግር የገጠመው ነው ይመስለኝ። የተከበራችሁ አድማጭ ተመልካቾቻችን አሁንም ቆይታችሁ ከኛ ጋር እንድሆን በአክብሮት እጋብዛለሁ። እንግዲህ ባልደረባይ ታጁ እስኪመለስ ድረስ ከነጋ አንድ ሁለት ሐሳቦችን እየተቀያየረ እየተለዋወጥን እንቆያለን ማለት ነው። ታጁ ሐሳቡን ያጋራ ነበር። ይሄ ኢትዮጵያና በኤርትራ መካከል ይቅርታ በወቅቱ ተደርጎ የነበረው ግንኙነት
ፍርቅ ተብሮ ሊወሰድ እንደማይችል ያም ቢሆን ማሳያው እንደ ሀገር ሳይሆን ወደ ኤርትራ የተደረገ ነበረው ግንኙነት የሁለት ወይም የሶስት ክልሎች ከአንድ ሌላ ሀገር ጋር አይነት መልክ እንዳለውና ያም ቢሆን ተቋማዊ የሆነ መንገድ የሀገሪቷ የውጭ ጉዳይ ግንኙነት ፖሊሲ በሚያዘው መሰረት እንዳልነበረ የፖለቲካ ሞቲቭ ያለው አንዱን የኢትዮጵያን ክፍል የማጠልሸት እንደውም የማጣላትና ሌሎችን አግልሎ ማለት ነው እንደ ሀገር የተወሰኑትን አግልሎ የተወሰኑ ቡድኖች ከኤርትራ ጋር ልዩ ግንኙነት የፈጠሩበት አግባብ እንደሆነ ነው ሲገልጽ የነበረው። ያም ኦሮማራ ሲባል የነበረው ቡድን በወቅቱ እንግዲህ ዛሬ ታጁ ተመልሰሃል መሰለኝ ለተወሰነ ጊዜ ከሐሳብ ላይ እንትን ይያልኩ ነበር ያው ይያልኩ ነበረው አንተ እስታጋራ የነበረው ሐሳብ እርቅ እንዳልነበረና ያም ማሳያው ግንኙነቱ አገራዊ እና ተቋማዊ ሳይሆን በኦሮማራ በመባል ኢ መደበኛ አደረጃጀት ይመራ እንደነበረ የኦሮሚያ ክልል ማለት ወህደድና በአደን በግል በአገራዊ ባልሆነ መልክ በማይፈቀድ በህጋዊ ባልሆነ መንገድ ከሻኢቢያ ጋር ያ ሶስት ሆኑ ማለት ነው ኦሮማራ ኃይል ሲደመር ሻኢቢያ ኮአሊሽን ለመፍጠር የተደረገ አይነት እንቅስቃሴ እንደነበረ ሲገልጽ እንደነበረ ነው ይሄንን ያጋራው ነበር መልካም ይቅርታ የተከበራችሁ እና የተወደዳችሁ ተከታታችን ጥቂት የኔትወርክ መቆራረጥ ገጥሞኝ ነበር አሁን ተመልሻለሁ እናም ግንኙነቱ የሁለት ክልሎች የሁለት ቡድኖች ወደድና ባደን የገዱና የለማ ግንኙነት ነበር እንጂ የሀገር ግንኙነት የሀገር እርቅ የሀገር ውይይት አልነበረም። ይሄን ሲያደርጉ የነበረው ቀደም እንዳልኩት ያደግን ከስልጣኑ ማስነሳት አንድ ጉዳይ ነው። ያደግን ካነሱ በኋላ ግን የትግራይን ህዝብ ማጥፋት ህወሓትን ብቻ ስለጠሉት በአጠቃላይ የትግራይን ህዝብ ህወሓት ነው ብለው መጨፍጨፍ ማጥፋት ዘር ማጽዳት መፈጸም ዓለም አቀፍ ወንጀሎች ናቸው የተባሉትን የጦር ወንጀል ሰብአዊነት ለሚፈጸም ወንጀል የዘር ጭፍጨፋ ወንጀል መፈጸም ዓላማቸው ነበር። እዚህ ከኢሳያስ ጋር ሲገናኝ አብይ አህመድም ለማ መገርሳም ገዱ አንደርጋቸው ለሀገር ብለው አልነበረም። እርቁ ግንኙነቱ ውይይቱ ለሀገር ተብሎ አልነበረም። ለሀገር ተብሎ ቢሆን አብይ አህመድም ኢሳያስ ይቀመጥ ሱዘው ይሁንና ለማ መገርሳና ገዱ አንደርጋቸው ለሀገር የሚያስቡ ሰዎች ቢሆኑ ኖሮ ኢሳያስ አፈወርቂ ሀገር ከሃዲ ሀገር ያፈረሰ ሀገር የሸጠ ሀገር ቆርሶ ይዞ የወጣና የጠፋ ብዙ ወንድሞችንም ብዙ እህቶቻችንም በዚህ ምክንያት ደመከልብ ያደረገ በዚህ ምክንያት ሀገሪቷን በሁሉም መስክ አደጋ ውስጥ ለመክተት ተግቶ የሚሰራ ግለሰብ መሆኑን ካወቁ ከኢሳያስ አፈወርቂ ጋር በስህተት እንኳን አንድ ቀን ቁጭ ብለው አብሮ መብላት አብሮ መጠጥ የማይገባቸው ሰዎች ነበሩ። በስህተት ከኤርትራ ህዝብ ጋር መነጋገር ይችላል ችግር የለውም። ከኤርትራ ህዝብ ጋር የነበረውን ግንኙነት ማስቀጠል ይችላል ችግር የለውም። ግን ኢሳያስ ከሚመራው መንግስት ጋር ቁጭ ብሎ መነጋገር መውራት በሀገር ጉዳይ መደራደር ማለት ዳግም ሀገር ለመሸጥ ህዝብ ለመሸጥ የሚደረግ ውል አድርገው ነው የሚቆጥረው። እና ስምምነቱ የነበረው ምክክሩ ውይይቱ የነበረው እንደ ሀገር አልነበረም። አብይ አህመድ ለማ መገርሳና ገዱ አንደርጋቸው ሮማራ ብለው በመሰረቱት ቡድን ልክ ለዚሁ ዓላማ የሚበቃ ኃይል ማሰባሰብ ቅድም ያቆብ አንተም እንዳልከው ኢህአደግን ይጠላሉ ህወሓትን ይጠላሉ የተባሉትን ኃይሎች ከውስጥም ከውጭም የመሰብሰብ ዓላማ አካል የእቅድ አካል የነበረ አንድ ሁኔታ ብቻ ነው የተደረገው። ይህ ብቻ ነው የሆነው። ስለዚህ በዚህ መልኩ አንድን ማህበረሰብ ታርጌት አድርጎ አንድን ፖለቲካ ድርጅት ታርጌት አድርጎ ከውጭ ሀገር ጋር የሚደረግ ግንኙነት እርቅና ውይይት ምክክርም መጨረሻው መሆን የሚችለው አሁን እያየን ያለነው ጉዳይ ነው። ምንም ሀገራዊ ጎል አልነበራቸውም። ኢሳያስ አፈወርቂም ከኢትዮጵያ ጋር ስንገናኝ ከኢትዮጵያ ጋር ስንደራደርና ስንመካከር ስንታረቅ
ለኤርትራ ምን ይዘን ነው የምንመለሰው የሚለውን በቅጡ እንኳን አስቦ አያውቅም። እሱም ታርጌት አድርጎ አይኑ እስኪቀላ እንዲህ አማትሮ እያየ ነበረው የትግራይን ህዝብ ማጥፋት ብቻ ነበር። በአብይ አህመድ የሚመሩት ለማ መገርሳና ገዱ አንዳርጋቸው ሌት ተቀን ሲያልሙት የነበረው ሌት ተቀን ሲቃዡ የነበረው ይሄን ለማድረግ ብቻ ነው። ሌላ ምንም አላማ አልነበራቸው። ስለ ሀገር ከሳስ ጋር መገናኘት ይዞ ለመጣ የሚችለው ጉዳት ምንድነው? ጥቅም ምንድነው? አንድ ቀን እንኳን ተሳስተው አስበው አያውቁም። ስለዚህም አላማ አልባ በሆነ መሪ አልባ በሆነ ግንኙነት ከሳስ ጋር ተጣበቁ። አላማቸው በሁለቱ መካከለ የነበረው ህወሓትና የትግራይን ህዝብ ማጥፋት ነበር። ከዛ በኋላ ቁጭ ብለን መነጋገር መወያየት እንችላለን በጉዳዮቻችን ዙሪያ ብለው ነው የገቡት። ነገር ግን ያ አላማቸው አልተሳካም። የትግራይን ህዝብ ለማጥፋት ተነስተዋል። በሰማይም በምድርም በአጠቃላይ በአራቱ ማዕዘናት አክበው ጨፍጭፈዋል። ዘር ማጥፋት፣ ዘር ማጽዳት ፈጽመዋል። የጦር ወንጀል ፈጽመዋል። ሰብአዊነት ላይ ወንጀል ፈጽመዋል። እቅዳቸው ፍሬ ካላፈራ መጋጨት ግድ ነው። ችግሩ ያንተ ነው፣ ችግሩ ያንተ ነው፣ ድክመቱ ውስነቱ ያንተ ነው የሚባባል ክስ ይመጣል። አብይ አህመድ ለኢሳያስ አፈወርቂ ለመስጠት ቃል የገባው ነገር ቢኖር እንኳን የሚወሰነው የትግራይን ህዝብ በማጥፋትና ባለማጥፋት ነው። ኢሳያስ አፈወርቂን በተመሳሳይ መልኩ ለአብይ አህመድ ለመስጠት ቃል የገባው ጉዳይ ቢኖር እንኳን ተፈጻሚ መሆን የሚችለው የትግራይን ህዝብ በማጥፋትና ባለማጥፋት ነው። በሁለቱም ወገን ይሄ ስምምነት አለ። የትግራይ ህዝብ ከጠፋ ይህን አደርግልሃለሁ የሚል መግባባት፣ ስምምነት፣ ውይይት፣ ምክክር፣ ንግግርና መሰል ጉዳዮች ነበሩ። ግን ይሄ ውጤታማ ሊሆን አልቻለም። ወደ ፍሬ ሊቀርብ ሊገባ አልቻለም። የነበረው ይሄ ነው። እርቅ አልነበረም። ሀገራዊ እርቅ አልነበረም። ኢትዮጵያና ኤርትራ አልታረቁ። የኢትዮጵያ ህዝብና የኤርትራ ህዝብ አልታረቁ። በመሪ ደረጃ ካየነው ምንም አይነት እርቅ አልተደረገም። ኢሳያስና አብይ ብቻ ናቸው የታረቁት። ገዱ አንዳርጋቸውና ለማ እንዲሁም ኢሳያስ ብቻ ናቸው የታረቁት። ሌላው ኢትዮጵያዊ ስለዚህ ጉዳይ የሚያውቀው ነገር የለም። ሌላ ክልል ኤርትራ ሄዶ ከኢሳያስ ጋር ቁጭ ብለው ስለ ሀገሪቷ የተነጋገረው የተወያየው ማን ነው? ሌላ ክልል ፕሬዝዳንት፣ ሌላ ክልል ርዕሰ መስተዳድር ከገዱና ከለማ በቀር ማን ተወያይቷል? ኤርትራ ሄዶ ማን ተነጋግሯል? ኤርትራ ሄዶ እነሱ ግን ገበያ ነበር ያደረጉት በወቅቱ ኤርትራን ለማ መገርሳና ገዱ አንዳርጋቸው ኤርትራን ልክ ገበያ እንደሚመላለሱ በየቀኑ እየተመላለሱ የፈለጉትን ነገር ሲያደርጉ ነበር። ያ የጦርነት ዝግጅት ነው የነበረው። ህወሓትን ብቻቸውን መፋለም ብቻቸውን ማጥቃትና መጉዳት ስለማይችሉ ኤርትራን ይዘን ካልን በስተቀር ማዳከም አንችልም፣ ብሎም ከሀገር ከምድረገጽ ማጥፋት አንችልም። ለዚህ ኤርትራ ሁነኛ መሳሪያ ሆና ታገለግለናለች ብለው የቀረቡት ግንኙነት ነው የነበረው። ስለዚህ እርቅ አልነበረም፣ ሙሉ በሙሉ እርቅ አልነበረም። እነሱ እርቅ ብለዋል፣ እኛ ግን በዚህ መልኩ እርቅ አለመሆኑን ሀገራዊ ህዝባዊ እርቅ አለመሆኑን መግለጽ እንወዳለን። ስለዚህ ዛሬ ወደዛ የተገባበት ትልቁ ምክንያት ተመልሶ ዛሬ ላይ አንተዋል ተጋጭቷል ነው የሚባለው። መጀመሪያም አልታረቁም እነሱ መራሳቸው። የሚታረቁት ህወሓትን ትግራይ ህዝብን በማጥፋት ብቻ ነበር እርቃቸው ሊመጣ የሚችል የነበረ። ህወሓትን ትግራይ ህዝብን ብጠፋ አብይ አህመድና ኢሳያስ ኢትዮጵያና ኤርትራ በእርግጥ እውነት ልብ ያካሂዳሉ የሚል እምነት አላቸው በውስጣቸው፣ ስምነት አላቸው በውስጣቸው። ያናቁራቸው በመካከላቸው ተፈጥሯል ተብሎ በውሸት ቢሆንም እንኳን እርቅ ነው ተብሎ የሚነገረውን የሚወራውን ጥላቸው የትግራይን ህዝብና ህወሓትን ማጥፋት አለመቻላቸው። ሌላ ምንም ምክንያት የለም። ሌላ ኢንተረስት የላቸው ማለት አይደለም፣ ግን ኢንተረስታቸው ከዚህ በኋላ ተከትሎ የሚመጣው የትግራይ ህዝብና ህወሓት በመጥፋት ያንን ተከትሎ ሊመጣ የሚችል ፍላጎት ነው፣ አላማ ነው ሌላው። ስለዚህ ትልቁ የግጭታቸው ያለመግባባታቸው ምክንያት ይሄ ነው። ከዚህ ሌላ የተለየ ምንም ነገር የለም። ምክንያቱም በጦርነቱ ኤርትራ ምን አይነት ሚና ነበረች የሚለው ሁላችንም እናውቃለን። በዓለም አቀፍ ደረጃ
እስካሁን ድረስ ኤርትራ ጦር ወንጀል ፈጽማለች ብሎ ዘር ጨፍጭፋለች ሰባዊ ፍጡር ላይ ወንጀል ፈጽማለች ተብሎ በየጊዜው የሚወጣው መግለጫ በየጊዜው የሚወጣው መረጃ የሚያሳየው እንዴት ነው? ስለዚህ ይሄ ሊሆን አልቻለም። ይሄው ሁሉ ወንጀል ተፈጽሞ የኤርትራን ህዝብና ህወሓት እንዳያጠፉ አልቻሉም። ስለዚህ ይሄ ካልሆነ ይሄ ካልተሳካ ኢሳያስና አብይ ለማና ገዱ በምን መልኩ ነው መቀጠል የሚችለው? አይደለም ኢሳያስና አብይ ይቅርና ለማና አብይ ገዱና አብይ እንኳን እኮ አብሮ መቀጠል አልቻሉ። ይሄ መሳካት ባለመቻሉ ይህ መሬት ላይ በአግባቡ መውረድ ባለመቻሉ እርስ በራሳቸውም አቸው ፈጥሮ መንቀሳቀስ መጓዝ ያልቻሉ ሰዎች ናቸው። ስለዚህ እርቅ አልነበረም እርቅ አልነበረም ሀገራዊ የሚባል ህዝባዊ የሚባል እርቅ አልነበረም። ይሄን ነው ያቂ በኋላም ጨምራቸው ነገሮች ካሉ ጨምራለሁ። አው እንግዲህ ጉዳዩ ያው በጣም የሚያነጋግር ነው። መነጋገርም ያስፈልጋል ጉዳዩ ላይ ምክንያቱም አንድ ታሪክ ምዕራፍ ነው። አዲስ ወደ አዲስ ምዕራፍ የምንሸጋገርበት ስለሆነ ግንኙነቱ ሌላ መልክ ሊይዝ የሚችልበት ደረጃ ላይ ስለላለን ነው እንነጋገረው። ያለፈው ምን ይመስላል ቀጣይስ ምን ሊሆን ይችላል ከዚህ ይሄንን መነጋገርን ወደፊት ስንመለከት ምን ሊሆን ይችላል የሚለው ነገር ለመገመት ነውና አሁን አንተም እንደገለጽከው ሁለተኛው ዙር አሁን ጦርነት እንደተደረገ ከፕሪቶሪያው ሰላም ስምምነት በኋላ አፈጻጸሙ ጋር ስንመጣ ኤርትራና ኢትዮጵያ ኦልሞስት አንድ ፔጅ ላይ ነን የሚል ኤርትራን በውጭ ጉዳይ ሚኒስትሩ አማካኝነት መግለጫዎችን ሲሰጥ ነበር። ከዚያ የተወሰኑ በአብይ እና ኢሳያስ በአካል መገናኘት ያቆሙት ገና ጦርነት ከመጀመሩ በፊት ነው ባይዘይ ማለት ነው። ትግራይ ጦርነት ከመጀመሩ በኋላ አልተገናኙም። ኢሳያስም አልመጣም ከተጀመረ በኋላ ከ2013 በኋላ ማለት ነው አልመጣም። እና በፊት ነው እንትኑን ያቆሙት ሁለቱ መገናኘት ያቆሙት። ነገር ግን በተወሰነ ደረጃ በታችኞቹ ከዛ ዝቅ ባሉ ኃላፊዎች በጀነራሎች አማካኝነት ግንኙነት ይደረግ ነበር። በተለይ የአበባው ታደሰ ባል ምክትል ኢታማዦር ሹም የሚባለው እሱ ነበር። እና አንደርጋቸው ጽጌ መሐከል አሉ፣ እነ ብርሃኑ አሉ፣ የሚያገናኙ አገናኝ ኃይሎች አሉ። ይህ ከውጭ ማለት ነው፣ ከመዋቅር ውጭ ያሉ። ስለዚህ ግንኙነቱ በዛ መልክ ቀጥሎ እንግዲህ ምንድነው አብይ የሚፈልገው? በአጠቃላይ በአፍሪካ ቀንድ እንደ ንጉስ መታየት ስለሚፈልግ ህልሙ ይሄ ስለሆነ ኢሳያስን ጠንክሮ እንዲወጣ አይፈልግም። ጠንክሮ ከሱ በላይ ጠንካራ ነው ተብሎ እንዲታይ አይፈልግም። አብይ አይፈልግም፣ በፍጹም ማየት አይፈልግም። ኢሳያስ በጉልበት ከሱ በልጦ ኢሳያስ የበለጠ ተጽዕኖ አሳዳሪ ሆኖ ተጽዕኖ ፈጣሪ እንዲሆን ወይም እንደዛ መስሎ እንዲታይ አብይ አይፈልግም። ኢሳያስንም ማዳከም ይፈልጋል በተቻለው መጠን። ለዛ ይሄንን የሚገዳደር ኃይል ይፈልጋል፣ ኢሳያስን የሚያስፈራራበት ኃይል ይፈልጋል። በዛም መነሻ እንግዲህ የትግራይ አካባቢ ያለውን ኃይል አብይ ይፈልገዋል፣ የትግራይ ኃይሎችን ይፈልጋቸዋል። ለምንድነው? ምናልባት ከኢሳያስ ጋር የሆነ ነገር ቢፈጠር በሚል ማለት ነው ይፈልጋቸዋል። በቁጥጥሩ ስር ቢያደርግና ለዛ ቢጠቀም ይፈልጋቸዋል አብይ የትግራይ ሰራዊትን ማለት ነው። ሶ ምንድነው እሱ ለዛ አይነት ነገር ሲፈልግ አብይ በመሃል እንግዲህ ብቅ ብሎ እንደምታስታውሰው በተደጋጋሚ በምስጢር ሲነገር ነበር የባህር በር የባህር በር የባህር በር ሲባል ነበር። ስፔሻሊ 2015 ማህከል አካባቢ ነው የጀመረው ይሄንን ነገር ማለት ነው። 2015 ማህከል አካባቢ ነው ይሄ አጀንዳ መስጠት የጀመረው የባህር በር የሚለውን በኢመደበኛ መዋቅሩ በኩል ሁሉ ጊዜ እንደራሱም እንደምናገረው ለኢመደበኛ ኢንትሮች ይሰጥና ህዝብ ውስጥ እንዲገባ ታረጋለ ብሎ እንደሚያምነው አጀንዳ ማለት ነው። በዛ መሰረት መስጠት ጀመረ። የባህር በር የባህር በር ይሄም ኤርትራ አካባቢ ቴንሽን ልዩ ሌላ ስሜት እየፈጠረ መጣ የባህር በር የሚባለው ጉዳይ። በኋላ ላይ ይሄ አጀንዳ በደንብ ህዝብ ውስጥ በሚገባው ልክ በኢመደበኛ ኃይሎች መስረጽ ባለመቻሉ ከህዝብ የመጣ አጀንዳ ነው ብሎ አብይ እንዳይቀበል መጀመሪያ ለህዝብ ሰጥቶ እንደገና ከህዝብ የመጣ አስመስሎ በህዝብ ግፊት እንደገባበት የባህር በር ጥያቄ
ለማስመሰል ተደብቆ አጀንዳ ያደረገው ጥረት ባለመስተካከቱ ፋይናል ምንድነው ያደረገው? ራሱ ወጥቶ ያቺ የውሃ ፍልስፍና ታስተውሳታል። የውሃ ይወደናል፣ ውሃ ፍቅር ነው፣ ውሃ እንደ ሰው ያስባል፣ አንጎል አለው፣ ይስበናል፣ ይጠራናል፣ ይናገራል ውሃ የምል ከየት እንደመጣ ማምንነቱ የማይጨበጥ ፍልስፍና እንግዲህ ማለት ነው። ውሃ ልብ አለው ይያለ የተናገረ ታሪካ ያገናኘ ኢትዮጵያ ከታሪክ ደግሞ እነ አሉላ አባነጋ ቀይ ባህር የኢትዮጵያ ዘላለማዊ አካል ነው። ስለዚህ እኛ ዛሬ በእኛ ዘመን እንኳን ባይሳካ በልጆቻችን ዘመን ልጆቻችን የግድ ይወስዱታል። ስለዚህ ዛሬ እንነጋገርና እንትን እንበል ነው። የባህር በር ይሰጣል ካልሆነ በኃይል ጭምር እንደምንወስድ ነው። ማስፈራሪያ ጭምር የታከለበት ነው ንግግሩ ማለት ነው። ያቢ ትሬንድ ነው በቃ። ይሄ ፕሮቮኬቲቭ ላንጉዌጅስ በጣም ፕሮቮኬቲቭ የሆኑ የትንኮሳ ቋንቋዎች እሱ ቲፒካል ቋንቋዎች ስለሆኑ ምንለይበት ቋንቋ ይሄ ችሎታው ይሄ ስለሆነ ተነኮሳቸው። በዛ አሉላን ሲያነሳና ቀይ ባህር ብሎ ሲያነሳ አብዛኛው ዓለም በቃ ከኤርትራ ጋር ችግር ውስጥ እንደገባ በዛ ነው ተረዳው። መጀመሪያው ማለት ግልጽ የሆነው በዛ ጊዜ ነው። እንግዲህ ይሄ ነው አንደኛ ይፋዊ የመጀመሪያ መገለጫ ማለት ነው በአደባባይ። እዚያ በኋላ እንግዲህ ኤርትራ እንደምናስታውሰው ኢሳያስም ኤርትራ ምላሽ ሰጥተዋል በተለያየ መንገድ ማለት ነው። ኦፊሻሊ እንደዚህ ጠቅላይ ማለት ፕሬዝዳንት ኢሳያስ ወጥቶ ያደረገው ንግግር ሳይሆን በተለያየ መልኮች የኤርትራ ሚኒስትሮች ለምሳሌ ማህበራዊ ሚዲያው ላይ የሚለጥፋቸው በገጾቻቸው የሚለጥፉት መልእክቶች፣ አዲስ አበባ ያለው ኤርትራ ኤምባሲ የሚለጥፈው፣ ሌላ ሀገር ያለው የኤርትራ አምባሳደሮች በሚለጥፉት መልእክት በኩል የኤርትራ ስታይል ኦፍ ኮሙኒኬሽን ይሄ ስለሆነ ማለት ነው። በዛ በኩል ይሄንን እንደማይቀበሉ ይሄን ማስፈራሪያ የአብይን ማስፈራሪያ እንደማይቀበሉና እንደ ጥቃት እንደ ወረራ እንደሚመለከቱ መግለጽ ጀመሩ። ስለዚህ ሁለቱ ሌላ የተለያየ ገጽ ላይ መሆናቸውና ማከላቸው ያለው ግንኙነት መበላሸቱና ሁለቱ መሪዎች የተለያየ ተቃራኒ አቅጣጫ መሄድ መጀመራቸው በዚህ ነው መገለጽ ጀመረው መጀመሪያ ማለት ነው። እና እንደምናስታውሰው የኢሳያስ አፈወርቂ በአንድ በዓል ቀን የኤርትራ የነጻነት ቀን በዓል ላይ አንድ ህፃን ድራማ ሲያጫውት ነበር። አንድ ህፃን ልጅ ፊት ለፊቱ አስቀምጦ ይሄ ስለውሃ ያወራል፣ አንድ ስለውሃ የሚያወራ አለ ብሎ አብይን የቀለደበት ማለት ነው። በአብይ ላይ የቀለደበት ሁኔታ ሁሉ እናስታውሳለን። በዛ ጊዜ እንደዚህ አይነት ነገሮች ሁለቱ መሪዎች እጅግ በጣም ተቃራኒ እንደሚያዛቸው እና በኋላ ብዙ ሀገሮች ላይ ተገናኝተዋል እንደምናስታውሰው በዓለም አቀፍ መድረኮች ላይ በጋራ የተገኙባቸው መድረኮች ነበሩ። ያ እንግዲህ መተሻሸቱ መተቃቀፉ በቃ አለ አይደል፣ አንድ አካል ወደ መሆን ይገርም አንድ አካል ወደ መሆን የተቃረቡበት ኢሳያስና አቢ። ይሄ ሁሉ ጠፍቶ እዛ ግብጽ ላይ የተገናኙ ጊዜ ታስታውስ እንደሆነ ግብጽ ላይ መድረክ ነበር። የሆነ ግብጽ ላይ አቢ ይሄን ንግግር ካደረገ በኋላ ያ ግብጽ ላይ ተገናኝተው ሁለቱ እንዳኙ ተደረገው ማለት ነው። አቢይ ነው የሄደው አሉ። ኢሳያስ በተቀመጠበት ሆቴል አቢይ ነው የሄደው ለማናገር። ኢሳያስ ግን ፍቃደኛ ሳይሆን ቀረ። ጎን ላይ ተቀምጦ ፎቶ ተነሳና እንደተነጋገሩ ተደረገ። ከዛ ሬድዋን ሁሴን ተመልሶ ኢሳያስ በቅርቡ ወደ ኢትዮጵያ ይመጣል የሚል ነገር ተናገረ፣ መግለጫ ሰጠ፣ በገጹ ላይ ጻፈ በቅርቡ ኢሳያስ ኢትዮጵያን ይጎበኛል ብሎ። ግን የውሃ ሽታ ሆኖ ነው የቀረው። ከዛ በኋላ ደቡብ አፍሪካ እሱን ለማግኘት ቢሄድም አልቻለም። አብይ በግድ ኢሳያስን ሰላም ለማለት ባለበት ሆቴል ለመሄዶ ለማግኘት ቢሞክርም አልተሳካም። ኢሳያስ እምቢ ብሏል። ግን ከዛ በኋላ ኢጣሊያ ላይ እንዳየ ነው። ምናልባት እንደው ፎቶው ቢኖር ኖሮ ጥሩ ነበረ። ግን ኢጣሊያ ላይ መጨረሻ ላይ ያቺ የግብርና ምናምን አይ ቲንክ አግሪካልቸር ፎረም ነበረ በኢጣሊያ ላይ ተካሄደ። ሶ እዛ መድረክ ላይ በተገናኙ ጊዜ የሚገርም የተያዩበት አይን ፎቶ ላይ አሁን አድማጭ ተመልካች ሄዶ ማየት ይችላል።
ሁለቱ መሪዎች ዳርዳር ለመራራቅ ያላደረጉት ጥረት የለም። ፎቶ ላይ እንኳን ጎን ለጎን ላለመሆን ማለት ለፎቶ መነሻ ኢቭን ላለመቀራረብ ኢሳያስ በዚህኛው ጥግ አብይ ደግሞ በዛኛው ጥግ ቆሙ። የተያዩበት አይን ፎቶ ለራሱ ያስፈራል። የመጨረሻ የጎንዮሽ አብይ በተለይ ኢሳያስን የሚያይበት አይን ያስፈራል። ፎቶ ላይ ማለት እንዴት እንዳየው። ስለዚህ አንዱ ሌላውን አቮይድ ማድረግ ያለ መፈላለግ የመራራቅ ፍላጎት ነው መካከላቸው የነበረው። ሩሲያ ላይም ተገናኝተዋል፣ ተመሳሳይ ነው። አልተገናኙም፣ እንትን ብለዋል፣ አልተቀራረቡም እዛም ላይ። ሁለቱ መሪዎች አይን ለአይን በቃ መታየት አይፈልጉም። አንዱ ሌላውን የማያይበት ሁኔታ ነው የሚፈልገው። ላለመታየት ወስነዋል። ይሄ ማለት በጣም ከባድ ነው። በሁለቱ መካከል የተፈጠረው ነገር ቀላል አይደለም፣ ልዩነት ማለት ነው። ይሄን ነው የሚያሳየው። ይሄ ነገር ከሆነ በኋላ አሁን አብይ በሰዓቱ እንደምናስታውሰው ያቺ ስለ ውሃ ፍቅር ውሃ ህይወት አለው እንግዲህ እኛ ሰምተን አናውቅም። ውሃ ህይወት አለው፣ ነፍስ አለው፣ ልብ አለው፣ ያስባል፣ ይጠራናል፣ ይናገራል የሚል እኔ ሰምቼ አልተማርኩም። በእርግጥ እኔ አላቅም፣ በእኔ ካሪኩለም ላይ አልገጠመኝም። በኢትዮጵያ ውስጥ ማለት ነው። አብይ ሌላ ዓለም ላይ ተምረው ሊሆን ይችላል፣ አይ ዶንት ኖ። የሱ ትምህርት ቤት ሊኖር ይችላል። እኔ በኢትዮጵያ ካሪኩለም ግን እንዲህ አይነት አልገጠመኝም። ሶ ይሄ ምንድን ነው ያለው? በሰዓቱ እንደምናስታውሰው የኤርትራ አፋሮች ማለት አፋሮች አለ የኢትዮጵያ አፋሮች በቀጭን መስመር ብቻ ነው ከቀይ ባህር የባህር አክሰስ ከማድረግ በቀጭን መስመር ነው የተለዩ እና በቀጭን መስመር ብቻ ለምን ከባህር አክሰስ የባህር በር ከማግኘት ለምን ይቀራሉ አፋሮች? ምክንያቱም በዚህም በኩል ያለው አፋር በኢትዮጵያ በኩል ያለው በኤርትራም በኩል ያለው በዛ በኩል አፋር። ስለዚህ ያችን መስመር እኮ መሰረዝ ነው መካከላቸው ላይ ከዛ አፋሮችን ማገናኘት ነው። አፋሮችን አገናኘ ማለት ኢትዮጵያ የባህር በር አገኘች ማለት ነው፣ አብይ ፍልስፍና ማለት ነው። በእርግጥ ይሄንም ስናሰፋው ከባድ ነው። እሱ የተናገረው ንግድ እንደ ፓንዶራ ቦክስ ነው ያሉት ብዙዎቹ በዛ ሰዓት። ምን አይነት ነገር ነው እየነካካ ያለው የሰውዬ መጨረሻውን ያውቃል ወይም እየነካካ ያለውን ነገር ብሎ በጣም ሲቀልዱበት ነበር፣ ዓለም አቀፍ ተንታኞች ማለት ነው። በሰዓቱ ያስታውሳል፣ ሰው ሁሉ እየሳቀበት ነበር። ዋት ሂ ቶክን አባውት ኢዝ ኦፕኒንግ አ ፓንዶራስ ቦክስ ነው ያሉት። የሚገርም ሰው። ይሄንን ካደረገ በኋላ እንግዲህ ግልጽ ሆኗል ነገሩ። ሰው በዛ በኩል ወረራ ያካሄዳል ብሎ ሲጠብቅ ነበረ። በባህር በኩል በአፋር በኩል የአፋር እንትኖችም ሰብስቧል። ፎር ዛት ማተር አንድ ነገር አሁን እዚህ ጋር መታወቅ ያለበት ተቃዋሚዎችን የኤርትራን ተቃዋሚዎች የማሰባሰብ አዝማሚያ ማሳየት ጀምሯል አብይ ማለት ነው። ኢቨንቶችን ካየን የኤርትራ ማለት የኤርትራ ሊቃወሙ ይችላሉ የሚሉትን አካላት ማሰባሰብ እንቅስቃሴ ውስጥ ነው ገባው። ያም አንደኛ የቀይ ባህር አፋሮች የሚባሉ አሉ፣ ድሮውኑ የኢሳያስን መንግስት የሚቃወሙ ለመብታቸው የሚታገሉ ለአፋር ህዝብ መብት የሚታገሉ እነኛን አካላት ሰብስቧል እኮ አሳይታ ሄዶ አብይ ነው የሰበሰባቸው። የሚገርመው ማለት ነው፣ ተአምር ነው እንግዲህ። መቼም እንዲህ አይነት ሰምቼም አላውቅም። አንድ አገር ጠቅላይ ሚኒስትር አንድ የሌላን ተቃዋሚ እንዲሰብስቦ ሲያናግር እኔ ሰምቼም አላውቅም። ሰብስቧቸዋል፣ አብይ ነው ሄዶ የሰበሰባቸው፣ አሳይታ ነው የሰበሰባቸው። ይህም ብቻ አይደለም። መጽሐፉን ሲያስመርቅ ይሄ መደመር ትውልድ የሚል መጽሐፍ ሰምተህ ከሆነ ታጅ ሲያስመርቅ አንድ የተናገረው ነገር አለ አብይ። ያን መጽሐፍ ሲያስመርቅ ምንድን ነው ያለው? አፋር በኤርትራም አለ፣ አፋር በጅቡቲም አለ፣ አፋር በኢትዮጵያም አለ። ግን የአፋሮች የጋራ ንጉስ ወይም ባህላዊ መሪ ያለው ግን አሳይታ ነው። ስለዚህ ለሱ ሙዚየም እንሰራለን ነው። እስከዛሬ አልተሰራም ባይዘ ይሄ ሙዚየም ይሄ ባይዘ በተደጋጋሚ እንትን አደርጋለሁ፣ ይሄንን አስታውሳለሁ። አብይ ረስተሃል እኮ ቃልህን፣ ይሄንን ሙዚየም ስራ፣ አፋሮችን የማዋህድ ፕሮጀክትን የት አደረስክ የሚል ጥያቄ እኮ ሁሉ ጊዜ እናቀርብለታለን ለአብይ ማለት ነው። ይህም ብቻ አይደለም። ለምሳሌ ካራማራ ላይ ሙዚየም ሰራለሁ ብላ፣ የካራማራ ማስታወሻ ሙዚየም አልሰራም። መስራት አለበት ጀግና ከሆነ ማለት ነው። እናየዋለን፣ ከሶማሌ ጋር እንዴት እንደሚሆን ከሶማሌ ክልል ጋር እናየዋለን። የታሪክ ግንዛቤውንም በዚህ ልክ እንለካለን የአብይን ማለት ነው። የታሪክ ያለውን አረዳድና ግንዛቤ በዚሁ ነው የምናውቀው። ስለዚህ ጀግና ከሆነ ካራማራ ላይም ሄዶ ቃል እንደገባው ማለት ነው ለሙስጠፋ መጽሐፍ ሰጥቶ ይሄን ሽጠ ካራማራ ላይ ሙዚየም መታሰቢያ ለካራማራ ድል መታሰቢያ ስራ እንዳለው አብይ ስራ እኒ
ካራማራ በጣም የሚገርም ቦታ ሆኖ ታቃለህ? ሳቢ ነው ለማን ይቻለው? ቦታው ላይ በአካል በጣም ስለተመላለስኩ አይቻለው። ካራማራ አቺ መሽዋለክ ያወረ ጅጅጋ ሲገባ ማለት ነው። ተራሮቹ ሁለቱ ተራሮች ማከለ ሲሽዋለ። ሶ እዛ ላይ ሄዶ ኢስራኤል ቢይስኪ ጀግና ከሆነ ማለት ነው። ከዛ በኋላ ከሶማሌ ኮሚኒቲ ጋር የሚሆነው ነገር እና ያለ የሱንም የታሪክ ግንዛቤ ደረጃ ትርክት ብሏል አይደል? እናንተና ወዲያ ትርክት የትርክት አረዳሩንም በዚህ ነው የምናቀው። ትርክቶችን እንዴት እንደምረዳ አቅሙን ማለት ነው። ስለዚህ አሁን ወደ አፋር ስመለስ አፋር ነገሩን ስመልሰው ያው እንደዛ አለ። አሳይታ ላይ እንትኖችን ሰበሰበ፣ ኃይለ ማሰባሰብ ስራ ጀመረ። ኤርትራን በበኩሉ እንግዲህ የአማራ ኃይሎችን ትረዳለች ተብሎ የሚታማ ነገር ነበር። የአማራ ፋኖን ትረዳለች፣ ታሰልጥናለች ኢንፎርማት ማለት ነው። የአማራ ልዩ ኃይል ከፌደራል መንግስት ዕውቅና ውጪ አብይ ዕውቅና ውጪ ማለት ነው። በእርግጥ እሱ ምን ያህል አገሪቷን ክፍል ይቆጣጣል የሚለው ነገር ጥያቄ እንደተጠበቀ ሆኖ ማለት ነው። የአማራ ልዩ ኃይልን እኮ ከአብይ ዕውቅና ውጪ ማለት ነው ኤርትራ አሰልጥናለች እኮ። ኢሳያስ እኮ አሰልጥናል ሳቦ። ከዛ በኋላ ስንት እንዳሰለጠነኛ ምን እናቃለን? አብይ ማቀም እኛ መናቀም እኛ አክሰስ የለንማ እኛ ዜጎች ነን እኮ እኛ መረጃ ምን ይኖረናል? ማሰልጠኑን ግን እርግጠኛ ነን እናቃለን። አሰልጥኗል ኢሳያስ። ሶ አንዱ የሌላውን ተቀናቃኝ የመደገፍ አዝማሚያ ውስጥ ገቡ ማለት ነው በዚህ ሂደት። ከዛ በኋላ ምንድን ያደረገው እንግዲህ አብይ ኢሳያስ ጋር መግጠም ይፈልጋል። ቢኮዝ ሁለቱ ሊሄኛ ናቸው። እኔ ይበልጥ ነው የወጣራቸው ሁለቱም። እኔ አፍሪካ ቀንድ ንጉስ ነኝ፣ ኢሳያስም እኔ ነኝ ተጽዕኖ ፈጣሪ የምል አሳሰባለሁ። አብይም ደግሞ አንተ ምን አለህ እኔ በኢኮኖሚም በሰው ኃይል በሰው ብዛት በህዝብ ብዛትም አንተን እበልጥሃለሁ፣ በዲፕሎማሲም እበልጥሃለሁ። ሶ እኔ ነኝ የመንደሩ ጎረምሳም መሆነው የምል እልህ ስለያዘ ሁለቱ እልህኛ መሪዎች ወደ ሌላ ግጭት ደረጃ ሊሄዱ ስለፈለጉ አብይ ምን ጀመረ? የትግራይ ኃይሎች ናቸው አሁን ቁልፍ ሚና እዚህ ጋር ያላቸው። ቁልፍ ያለው በትግራይ ኃይሎች እጅ ነው። አብይ ይሄንን ያውቃል። ሶ የትግራይ ኃይሎች ኤርትራ ላይ በሚደረገው ዘመቻ እንድነካኩና ውስጥ እንዲገቡ አብይ ከፍተኛ ጥረት አድርጓል። እንዲገቡለት ከኤርትራ ጋር በሚጀምረው ጦርነት ተነካክተው በአንድ በኩል እንዲወጠሩ ነው። አብይ ጦርነቱን ይጨርሳል ማለት አይደለም፣ የማያልቅ ጦርነት ይጀምርና እዛ ወጥሮ ለማቆየት ነው። በአንድ በኩል ሰላም ለመንሳት ትግራይም ማለት ነው፣ በሌላ በኩል ኢሳያስንም እዛ ለመግታት ነው። ከዛ ይነግድበታል በሁለቱም ሳይድ ተጫውቶ ማለት ነው። በኤርትራም በኩል ይሆናል እንደገና በትግራይም በኩል የሆነ አስመስሎ በሁለቱም ሳይድ ጎል እያገባ ለሁለቱም ጎል የሚያገባ መስሎ መጫወት ነው የፈለገው አብይ። የትግራይ ኃይሎች ግን ቁልፍ በእጃቸው ስለነበረ አንፈልግም እንዲህ አይነት ነገር አንፈልግም፣ ይበቃል፣ የተቃበነው ደም ይበቃል በሚል እምቢ አሉት። ሂደቱ ይሄ እኮ ነው የሆነው። ይሄ ነው ለማነካካት ሲያስብ ምን እንዳሰበ ምን እንዳደረገ ታቂታችሁ ታስታውሳለህ። ይሄ ብርጋድ ነሐመዶ የሚባለው የኤርትራ መንግስት ተቃዋሚ በዳያስፖራ ላይ ተመሰረተው ማለት ነው ይዟል። ይሄን እንቅስቃሴ ሲያደርግ አብይ አህመድ ብርጌድ ነሐመዱን ለምንድን ነው አዳማ ላይ ለምን አይሰበስበው? ለምንድን ነው ባህር ዳር ላይ የማይሰበስበው? የት እንደሰበሰባቸው አውቃለሁ። አፋር ላይ የቀይ ባህር አፋሮችን ተቃዋሚዎችን ሲሰበስብ፣ አድግራት ላይ ትግራይ እንግዲህ አድግራት ድንበር ከተማ ናት። ኦልሞስት እኮ ቅርብ ናት፣ ለድንበር በጣም ቅርብ ናት። ከ45 ምናምን የማይበልጥ ኪሎ ሜትር ነው። እኔ እርግጠኛ ነኝ እዛ በአካል ስለማውቀው ማለት ነው። ሶ አድግራት ከድንበር ይሄን ያህል ቅርብ የሆነች ከተማ ኢሳያስ አፈወርቅ ማለት ይሄ አብይ አህመድ ብርጌድ ነሐመዶ የሚባሉት እዛ እንዲሰበሰበው አደረገና ለሚዲያ ፍጆታ ለቀቀ ሚዲያ ላይ። ያው እንግዲህ የትግራይ ኃይሎች እንደደገፉትና መቃቃር በዛ በኩል እንዲመጣ ነው፣ ለነሱ አሳይመንቱን ለመስጠት ነው ይሄን ታክቲክ ያደረገው። በኋላ ቢቸግረው ያ ድጋፍ በደንብ አልተገኘም መሰለኝ፣ በትግራይ በኩል የፈለገውን ድጋፍ አላገኘም። ለብርጌድ ነሐመዶ የሚሆን ታክቲካሊ ስላልሰራለት አዲስ አበባ ላይ ቦታ ሰጣቸውና አዲስ አበባ ላይ ሰበሰባቸው። ተሰበሰቡ።
አይ ከዛ ላይ ኤርትራ ነጻነት ቀን ደሞ ቀን ይከለክላል ሲባል እንደገና ለነሱም እንትናል በቃ ሶ አንዱ ሌላውን ተቃዋሚ የመደገፍ ሁኔታ ውስጥ ገብተው በዛ ሂደት ነው የቆዩት ዲፕሎማ ያላቸው ግንኙነት ዲፕሎማሲያ ግንኙነት ቀደም አልነበረም ቀደም በተቋም ስላል ተቋማዊ ስላል ነበር የበለጠ የራቀ የራቀ እየከሰመ እየከሰመ መጣና እንግዲህ በመሐከለ ቀረው እንትን ነበር የኢትዮጵያ አየር መንገድ ነው የነበረው አንድ እሱ ብቻ ነበር ቀረው የሚያገናኛቸው አሁን መጨረሻ ላይ ሰማነው ይሄንን ነው ማለት ነው ኢትዮጵያ አየር መንገድ አስመራ እንዳያርፍ የኤርትራ መንግስት መወሰኑ አሁን ውሳኔው ላይ ቀረበው አየር መንገድ እንዳርፍ የቀረበው ሰበብ እና ምክንያት የሻንጣ ስርቆት የደንበኞች መጉላላት የዋጋ መናር አይነት ነገር ነው ግን ይሄ አይደለም አይ ከዚህ በላይ ነው ምክንያቱ ከዚህ በላይ ነው አይደለም ይሄ አይደለም ይሄ አውሮፕላን በረራን በመከልከል የሚፈታ ጉዳይ አይደለም አውሮፕላናችሁ እንዳይመጣብኝ በሚል የሚፈታ ጉዳይ አይደለም ይሄ ቆን በጣም ቀላል ነገር ነው ይሄ ባሰራር የሚፈታ ነው አትምጣብኝና የምታስተናግድበትን ሂደት አስተካክል ማለት ይታዩ በጣም ተራራቁ ነገሮች ናቸው ደንበኞች የደንበኛ አያያዝህን አስተካክል ማለትና በጭራሽ አትድረስብኝ የሚሉት ጉዳዮች በጣም ተላዩ ነገሮች ናቸው ሶ አሁን አትድረስብኝ ነው ብቻኛ የቀረው ይሄ ነው እንግዲህ ኢትዮጵያ አየር መንገድ ነው በማከላቸው የቀረው ሁለቱ አገሮች ማከለ የቀረው ይሄ ብቻ ነበር ሶ አሁን ይሄ ነገር ተቋርጧል ወደ መቋረጥ ነው እንግዲህ መስከረም ላይ እንደሚቋረጥ ነው በተሰጠው ማስጠንቀቂያ መሰረት መስከረም ይቋረጣል ምንድነው የቀረው በማከላቸው ምን ሌላ ነገር ይቀራል የሚያገናኝ ኢትዮጵያ እና ኤርትራ ሶ በዜሮ ተባስቷል ማለት ነው ያን የነበረው ይሄ ጫጉላው ሽርሽሩ ቀለበታችን በርግጥ የኢትዮጵያ ወርቅ ነው አይደል ያለበሰው ከኢትዮጵያ መሬት የተሰራ ወርቅ ነው ያለበሰው አይደል ይሄ ወርቀት ይሄ ቀለበት ሳይያስ ያደረገው ቀለበት ይጠየቃል ዋጋ አለው ካቢ አህመድ ይፈልጋል ይሄ ቀለበት ለኢሳያስ ያደረገው አንተ ቀድም እንደተከስከው ኢሳያስ ለኢትዮጵያ ሰላም አስቦ የሚያቀሰው ነው ወይ ቀለበት የሚደረግልኝ ኢድ መልኩን ለኢትዮጵያ ለማጥፋት የተናዘዘ ተናዘዘ የሚኖር በህይወት ውስጥ ካለ ድረስ ኢትዮጵያ ካልጠፋች ይሄን እኮ ተገዝቶ በቃ ተናዘዘ የሚኖር ሰው እኮ ነው ኢሳያስ ማለት የኢትዮጵያ የኢድ መልክ ጠላት ነው ኢሳያስ ማለት ስለዚህ ከኢሳያስ ጋር እንደሰው ይተባበራል በአንድ ጊዜ እኮ እነ ብርሃኑ ነጋንና እነ ቀጀላ መርዳሳን ሲደግፈ ነበር ሰው ነው አይደል የቀጀላ መርዳሳና በርግጥ የቀጀላ መርዳሳና የብርሃኑ ነጋ አላማ አንድ ሆኖ አይተናል ዛሬ ወንበር ነው የሁለቱም ወንበር ሆኖ ተገኝቷል አላማቸው ግን የኦነግና የግንቦት ሰባት አላማ ሲታይ ግንቦት ሰባት የሚታገለለት አላማ ሌላ ነው ኦነግ የሚታገለለት አላማ በፈጽም ተቃራኒ ናቸው ስለዚህ ሁለቱን ኃይሎች ለኢትዮጵያ የሚያስብ ሰው እኮ ሁለት ተቃራኒ ኃይሎችን አይደግፍም አይደግፍም ምክንያቱም እርስ በርስ እንዲበጣበጡ ካልፈለገ በስተቀር እንዲህ አይነት ተቃራኒ አላማዎችን አይደግፍም አንድ ላይ ግን እንዲበጣብጡ እንዲቀጥል ነው የሆነ ጊዜ ምንድነው መሰለ የሆነ ኢንተርቪው አድርጓል ኢሳያስ ቆይቷል እና አምቢብ ያለው ጋዜጣ ላይ ከአረብኛ ጋዜጣ ጋር ኢንተርቪው ያደረገው ለምንድነው ያለው መሰለ ለኢትዮጵያ በ90ዎቹ ያደረገው ኢንተርቪው ነው በ90ዎቹ ለኢትዮጵያ የመቶ አመት የቤት ስራ ሰጥተናል ብሎ ነው የተናገረው ኢሳያስ አፈወርቂ ለኢትዮጵያ የመቶ አመት የቤት ስራ ሰጥተናል በብሔር ላይ ተመሰረተ አድራያት እንዲኖራቸው አድርገናል ነው ያለው ስለዚህ እርስ በርሳቸው ሲባሉ የመቶ አመት ለማይጨርሱን የቤት ስራ ሰጥቻቸዋለሁ ብሎ የተናገረው ኢሳያስ ነው ተመልሶ ደግሞ አሁን ባለፈው ምንድነው ሲከስ ያየሰማ ነው ሕወሃት ነች እኛ የነገርኳቸው በብሔር ላይ ተመሰረተ አድራጃ አትፍጠሩ ክልል አትፍጠሩ ብዬ እየመከርኳቸው አልሰማ ብለውኝ ነው ብሎኮ ደሞ ከአማራ እነኛ እንደታቃቸዋል ለየ አማራ እንትሮች አሉ ለህቃን ነን ብሉ ወዲያ አብይም ያታላቸዋል ኢሳያስም ያታላቸዋል በቃ ማታላቸው የለም ሶ ኢሳያስም እኔኮ መክረም ነበር መለስ ሞቷል የት ይነግራናል አሁንኮ የለምኮ መለስ የሌለ ሰውን ምስክርነት መጥራት ወይስ ሁሉ ለመስከረም ይባላል ኢሳያስ እንደዛ ስል
እኔ ነግረ ነበር ብሎ እስከ መናገር ነው ደረሰው ሶ ይሄ ነገር አሁን እንግዲህ እንትኑ ተቋርጧል ያጫጉላ ያ ያነ በጥላቻ ዳመና ውስጥ አደገኛ በነበረው የጥላቻ ዳመና ውስጥ የነበረው ፍቅር በጥላቻ ዳመና ተሸፍኖ የነበረው ፍቅር ዛሬ የለም ዳመናውን ጠፍቷል ጉም እንደ ጉም በኗል ሁለቱ ሰዎች እርቃናቸውን ቀርተው ነበር በጥላቻ ነው የተሰባሰቡት በትነዋል ቦታም ላይ የሉ የሸፍኗቸው የነበረው ያ ዳመና ያ በጣም የጥላቻ ካምፕ አለ አይደል አደገኛ የጥላቻ ካምፕ ዛሬ የአማራን ትግል ከቦ እንደዚሁ በጥላቻ ዳመና ከቦ እርስ በርስ እያዋቀጠ ያለው ማለት ነው እያደባደበ ያለው የጥላቻ ካምፕ አለ አይደል እሱ ካምፕ አሁን ከዙሪያቸው የለም ስለዚህ ኢሳያስና አብይም አሁን ወደ መባቀስ ነው እንትን ያዞሩት ማለት ነው ፊታቸውን ያዞሩት ይሄ ካምፕ ሊያስታርቃቸው ማይችልም ማጀብ ነው እንጂ ማጫጫ ነው እንጂ ሊያስታርቃቸው ማይችልም አስታራቂ ካምፕ አይደለም በጥላቻ የተሞላ ካምፕ ስለሆነ ማለት ነው ይሄ መደመር ካምፕ ይሄ ኢትዮጵያኒስት ነኝ ኢትዮጵያን ወዳለው ብሎ የሚፎክረው ካምፕ ማለት ነው ዛሬ የለም በዚህ ጉዳይ ውስጥ የለም እና ምገርመህ አሁን የትግራይ ኃይሎች ያነ ቁልፍ እንትን ተጫውተዋል ቀጠናው ሁኔታንም ብታይ አሁን ቀጠናው ሁኔታን ስታይ ማለት ነው አረቦች ማለት መጀመሪያ ላይ እንትኑ ከአረብ ወደ አረቦች ከመደብ ምዕራባውያን መጀመሪያ አብይ ሄዶ እንደዚህ ደፍሮ ከኢሳያስ ጋር ሲገናኝ ተስፋ ተደርጎ የነበረው ምንድነው መሰል ተስፋ ተደርጎ የነበረው አብይ ማለት ኢሳያስ ከነበረበት ሼል ከተደበቀበት ሼል ወጥቶ የአብይን መንገድ ይከተል ይሆናል አብይ ወደ ትክክለኛ መንገድ ይስበዋል የሚል ተስፋ አለመ ነበረው ያለበለዚያም እንዲህ የማይሆን ከሆነ ኢሳያስ ተለውጦ ማለት ነው ሪፎርም ያረጋል የሚል ተስፋ ነው የኤርትራ ሁኔታ ያሻሽላል የሚል ተስፋ ነበር ዓለም አብይን ሲደግፍ ነበረው ኢሳያስን እንደለውጥ ነው ወደ ቀና መንገድ እንጂ አብይ ወደ ኢሳያስ መንገድ እንዲገባ አይደለም አብይ ኢሳያስን ባህሪ እንድላበስ አይደለም ዓለም እዛ ጋር ነው አብይ ኢሳያስን ባህሪ እንድላበስ ሳይሆን ኢሳያስ የአብይን ባህሪ እንድላበስ ነበር በእርግጥ ለነገሩ ውስጣቸው አንድ ነበር አይታወቅም ዓለም አላወቀም መጀመሪያ ባብይ እንትን ተሸውዶ ማለት ነው ሶ ይሄ ነበር ያ ይሄ ሩጫው ይሄ ድግሱ ከበርቻቻው ፈንጠዚያው ይሄ ዝላዩ አምግድ ከንቱ ነው ስለዚህ ዓለም ደግፈው በዛ ሁኔታ ነበር አረቦች ደግሞ አረቦች አቅላላ ሳይሆን ይሄ መካከለኛው ምስራቅ አገሮች ይሄን አፍሪካ ቀንድ አጠቃላይ የጦር መሳሪያ መሞከሪያ የጦር መሳሪያ ቦታ ነው ለዛ ነው የሚፈልጉት እነሱ ፎክር ላይ ናቸው ይፈልጋሉ ከኢሳያስ ጀርባም ያለው አሉ ከአብይ ጀርባ ያለው አሉ ስለዚህ አሁን ይሄ አይነት አስተላለፍ አሁንም ቢሆን የትግራይ ኃይሎችን እንደ ቁልፍ እንትን ያያላብ ከዛ ጋር ትግራይ ኃይሎች ግን አሁን አይመስለኝም እኔ ከእንትን ጋር ተባብራሉ ይያላስም አብይ ጋር ተባብረው ኤርትራን ይወጋሉ የሚል ሐሳብ የለኝም ከአብይ ጋር ተባብረው ቢፈልግ እንኳን ማለት ቢፈልግ እንኳን እና በአጠቃላይ እንደመሰለ የዚህ ውድቀት ምንጭ እንደገለጽ ነው መሪህ አልባ ነው ታዩ መሪህ አልባ እና አገራችንን በጣም ለዚህ ምስቅልቅል ያደረገው በጥቅሉ ማለት ነው ቅድም መጀመሪያ ላይ እንዳልኩት አብይ በችኮላ አብይን የሚመስሉት ምሽት ተተክለው ለጧት የበሰሉ የሚመስሉት ተክሎች አሉ አይደል ከመቼው እንደዚህ እንትናል ከዛ ሲታይ ወደው የለም የሌሊት የጨለማው ተክል በጨለማ አፍርቶ በጨለማ የሚጠፋ ማለት ነው የማታየው እንደዛ አይነት ተክል ነው የሆነው ሰውዬው አብይ ይሄን ነው ምን ባሀገራችን ላይ ይሄ ደም መፋሰስ በሚሊዮኖች ዜጎች ደም መፋሰስ አሁን ይሄ ተገነባ የተባለው የተጨፈረለት የተዘመለት እንደዚህ በፈንጥያ ሰዎችን የሞላው ግንኙነት እንዲከንቱ ሆኖ ባዶ ሆኖ ስታየው ሁሉም ነገር እንደዛ መሆኑን ትገነዘባለህ መሪህ አልባ ግንኙነት መሪህ አልባ ዛሬም ቢሆን እየተደረጉ ያሉት ማለት ነው ባይዘው ከኤርትራ ጋር ብቻ አይደለም ዛሬም ቢሆን አሁን ባለፈው አልቡርሃን ጋር ሲሄድ ውጪ ጉዳዩ ሰውየውን ይዟል ተብሏል አጸቀስላስ የሚባለው ለመጀመሪያ ጊዜ ማለት ነው የውጪ ጉዳይ ይዞ ሲሄድ አብይ ውጪ ሲንቀሳቀስ ለመጀመሪያ ጊዜ
የውጭ ጉዳይ ሚኒስትሩን ይዞ ሲል ለመጀመሪያ ጊዜ ነው ታያ ጸቀሰላሰን ይዞ ሄደው በንግግር ላይ ያሳትፈው አያሳትፈው ዜሮ ይወቅ አብይ ስለሆነ ሰውየው ማለት ነው። ስለዚህ እንደዚህ አይነት መሪ አልባ ግለሰባዊ አካሄድ የሚሄድ መተሻሸትን ከሰዎች ጋር መተቃቀፍን ቆሎ ማዘገንን የሰዎችን ክራባት ማስተካከል ሸሚዝ መነካካት ሱፍ መነካካት ከኋላ የሄደ የሳቀ ምናምን እንደዚህ አብሮ ፎቶ ለመነሳት መሮሯት መሳቅ መገልፈጥ ማለት ይችላል መገልፈጥ ነው የሚባለው ስራት የሌለው ሳቅ መገልፈጥ ነው የሚባለው መገልፈጥ ይሄንን የሀገራው የዲፕሎማሲ ስትራቴጂና ቴክ ታክቲክ ያደረገ ግለሰብ ዛሬ እንግዲህ አይታይቷል በአለም ደረጃ ኖቤል ተሸልሟል ኖቤሉ ይመለስ እየተባለ እኮ ነው ኖቤል ይቀማ እየተባለ ነው ዛሬ ኖቤሉ ይቀማ ጦርነትን ያዋለደ ኖቤል የሰላም ኖቤል ሽልማት ስለሆነ ይቀማ ይወሰድበት የሚል ቅስቀሳ ሁሉ ተጀመረበት ግለሰብ እኮ ነው ወደፊትም ይጠየቃል በኢትዮጵያ ላይ ባደረሰው ውድመት አቢ አህመድ ይጠየቃል ኢሳስም እኮ ይጠየቃል ኤርትራም ይጠየቅበት አግባብ ይኖራል ኢትዮጵያ ውስጥ ትውልድ እነሳል ምንነሳ ትውልድ ይኖራል የሀገር ጉዳይ የሚገደው መንግስትም ትውልድም ይነሳል እንደዚህ ዝም ብሎ እሱን እንደዚህ እንደኖራ እንትን አይልም እንደዚህ እንደቀለደ ይኖራ አይችልም አይቀጥልም በዚህ መንገድ ትውልድ ይነሳል ሐላፊነት የሚሰማው ትውልድ የሀገሩን ሉዓላዊነት የሚያስከብር ትውልድ ይነሳል ያነ ተጠያቂነት ይመጣል ዛሬ እሱ ለመሸፋፈን በዚያና በዚህ የፈለገውን ያልሸፈኛለው ቢል የሚሸፈን ነገር አይደለም የዜጎች ነፍስ ነው በሚሊዮኖች የቀጠፈው ከሁለቱም ወገን ማይዘው አንዳንድ ሰዎች ከትግራይ ነው ሚሊዮኖች የሞቱት ብሎ ይጽናና አለ የሚያሳዝን ማለት ነው ይጽናና ከትግራይ ስለሞተ የሚጽናና ሰው አለ ከትግራይ ብቻ አይደለም የሞተው እንደው አብዛኛው የሞተው ከሁሉም ከሌላም ወገን ነው መከላከያ በደንብ አልተ ምን ቀረው እስኪ መከላከያ የትኛው ቀረ ስንት ዙር ያሰለጠነ እንደ ወፍጮ ይሄ የማይጠረቃ ወፍጮ አይደል እንደ ሆነው መከላከያ በዛ በኩል እኮ ዜጎች እንደ ህል እየተጨመሩ በዛ በኩል ደምና አጥንት ሆኖ ይወጣል አይደል የማይሞላው ማለት ነው ደምና አጥንት ሆኖ እኮ ተፈጭቶ ይወጣል በዛ በኩል በቋት በኩል ስለዚህ አብዛኛው ይሄን ያህል ደም ያፋሰሰ ዜጋ ነው ደም ያፋሰሰ አደገኛ ዜጋ ነው ወደፊት የማይቀርለት መጠየቅ ማለት ነው ሁሉ አሁን ስልጣን ላይ ስላለ በዛም ለመድፈል እየሞከረ ነው ኢሳያስም ይጠይቃል ከኤርትራም ከተጠያቂነት ይኖራል ኢትዮጵያ ውስጥ ሁሉ ስለምነሳ ሶ በጥቅሉ ስናየው ይሄ እንግዲህ ታሪክ ነው የአብይ አህመድ የስድስት አመት ታሪክ ተብሎ ልክ ዳንኤል ክብረት ይጽፈው ይሆናል በያስባል ምን አይነት ግንኙነት ነው ተብሎ ይገለጽ በምን ደረጃ ሊገለጽ የሚችል ግንኙነት ነው የኢሳያስና የአብይ ግንኙነት ዳንኤል ክብረት እንዲጽፈው ፈልጋለሁ ትርክት እንዲያስቀምጥ ሌላውም ዜጋ በራሱ መልክ ያስቀምጣል የዳንኤል ክብረት ተቀባይነት ኖሯል ማለት አይደል ግን ይጻፍና እስኪ ያውጣ ትርክት ብሎ ማለት ነው የኛ ትርክት ጻሐፊ ስለሆነ ዳንኤል ክብረት so የሚገርም ነገር ነው ያየነውና አገሮቹ ወዴት ያመራሉ የሚለውን በቀጣይ እንግዲህ ይታዩ እየተከታተልን መረጃዎችን ያው ያያየን አዝማሚያውን ያያየን ለአድማጭ ተመልካች የምናቀርብ መስላል በእኔ በኩል በዚህ ጉዳይ ላይ ያለኝ ታዩ ይሄን ነው ስላንተም ጨምረው ካለ ጨምር ትንሽ ሰዓትም እንትን ስላል የምጨምረውን ጨምርና በእኔ በኩል ይሄን መስላል ታዩ መልካም ያቆብ ብዙ ነገሮችን አንስተሃል እኔ ግን መጨረሻ ላይ አንድ ምንም ፈልገው ነገር አብይ አህመድ እና አገዛዙ በዚህም ቆም አይደለም ባጠቃላይ አሁን ከሱዳንም ጋር ያደረገ ያለውን ግንኙነት ስንመለከት እንግዲህ የሚያመላክቱ ነገሮች አሉ ከዚህ በኋላ አብይ ኢሳያስና ኤርትራን እንደ መሳሪያ ተጠቅሞ ሀገሪቷን የማተራመስ ሀገሪቷን የማድቀቅ ምቹ መንገዶች ያሉ አይመስለኝም በእኔ እምነት ሲያሳ ፎርቅም ከዚህ በኋላ ከአብይ ጋር ተመልሶ አብሮ ከራሱ ከአብይ ጋር ከሌሎች ጋር አብር ማለት አይደለም
ከአብይ ጋር አብሮ ሀገሪቷን ይወጋል ሀገሪቷን ያጠፋል የሚል እምነት የለኝም ሌሎችን ሊጠቀም ይችላል ግን በአብይ አህመድና በኢሳያስ አፈወርቂ መካከል የነበረው ግንኙነት እዚህ ጋር አብቅቷል ሙሉ በሙሉ ከዚህ በኋላ አንዱ ለአንዱ ታምኖ አንዱ ካንዱ ጋር ተማምነው ምጓዝ የሚችሉበት እድል የላቸውም ይሄ አንድ ነገር ጥሩ ነገር ነው በእርግጥ አሁን የተፈጠረው ነገር ለዜጋውም ለሀገሪቷም ጥሩ ነገር ነው በዚህ መልኩ መከተል ከታ መቆም የለውም ማረፍ የለውም ዛሬ ባየህበት ነገር ታዩ ነገር ታገኘው አትችልም ሊቀየር ይችላል አይታወቅም ነገር ግን ሆኖም እንደ ሀገር እንደ ህዝብ አሁን ከኤርትራ ጋር የተፈጠረው ነገር አሁን ከኢሳያስ ጋር የተፈጠረው ነገር እረፍት ነው ብዬ ነው የምወስደው ነው ነገር ግን የኤርትራ ውጤት እንደማያመጣለት ፍሬ እንደማያፈራለት ሲያውቅ አሁን ወደ ሱዳን ዞሯል አሁን ይባለፈው የሱዳኑን ጉብኝት የሱዳኑን ቪዚት እኔ በዛ መልኩ ነው ያየሁት አሁን አማራ ክልል ውስጥ ያለውን ተነቆልላችሁ ታጥቀው ጫካ ይገቡ የአማራ ታጋዮች አሉ ለህዝባቸውም ሲሉ ለዓላማቸውም ሲሉ ከፍተኛ መስዋዕት እየከፈሉ ናቸው ያሉት አሁን ላይ እነዚህን ለማጥቃት እነዚህን ለማጥቀም አብይ አህመድ ሲያሳ ፎርቅና የሱን ሰራዊት እንደወትሮ የመጠቀም ምንም አይነት ማለት ምቹ የሆኑ መንገዶች የሉም ቀደም እንዳልኩ የሉም ስለዚህ ሌሎች ኃይሎችን መፈለግ ነው አሁን ሩጫው የሆነው ከሱዳንም ሊሆን ይችላል ከሌሎች አካባቢዎችም ሊሆን ይችላል በሀገሪቷ ጉዳይ እጅ ያስገቡ ጦር ያዘመቱ አሸባሪ ያመረቱ ሊያሰማሩ የሚችሉ ሀገሪቷን ሊያተራምሱ የሚችሉ ኃይሎችን ፍለጋ የጀመረ ነው መስለኝ አሁን ይባለፈው የሱዳንን ግንኙነት ወይንም የሱዳን ጉብኝት አንዳንድ ሰዎች አረሰፍና አልቡራን ለማስተረክ የሚያደርግ ጎጥረት ነው ብለው ሰምቻለሁ አይቻለሁ ይሄ አይደለም ይሄን የማድረግ ሞራልም የለውም ዝግጅትም የለውም ብቃትም የለውም የአብይ አህመድና መንግስታቸው ታሪክም ይሄን የሚያስረዳ ይሄን ግልጽ አይደለም አሁን ሌላ ኃይል ፍለጋ ነው ያማተሩ ያሉት እየታተሩ ያሉት ሌላ ኃይል ፍለጋ ልክ የኤርትራ መንግስት የፈበረከ ያመረተ የምሰጠው አይነት አሸባሪነት ታጣቂ ከሱዳን ማስነሳት ይፈልጋል ያማራን ህዝብና ያማራ ክልልን በተመሳሳይ መልኩ ኢሳያስና ኤርትራን ይዞ የትግራይን ዳዳካን አሁን እየተጓዘበት ያለው ትክክለኛው መንገድ የሚያሳየው ይሄ ነው አሁን በአማራ ክልል አካባቢ በሚገኙ መጠለያ ካምፖች ላይ ስደተኞች መጠለያ ካምፖች ላይ የሚፈጸሙ ጥቃቶችና እዛ አካባቢ የተፈጠሩ ቀውሶች ሁሉ የሚያሳዩት የሚያመለክቱን ይሄ ነው አማራ ክልል ውስጥ በነበሩ መጠለያ ጣቢያዎች ስደተኞች መጠለያ ጣቢያዎች አመቱን ሙሉ አንዳች ግጭት አልተፈጠረም ነበር ሰው አልተገደለም ጣቢያዎች ላይ ጥቃት አልተፈጸመም ፋኖ ከፌደራሉ መንግስት ጋር ውጊያ ከጀመረበት አንድ አመት በሞላበት ጊዜ ውስጥ በፋኖ በእነዚህ ጣቢያዎች ላይ ጥቃት ተፈጸመ ሲባል ዜናም ተሰርቶ መረጃ ወጥቶ አላየንም አልሰማንም ግን በእነዚህ ስደተኞች መጠለያ ጣቢያዎች ላይ በተደጋጋሚ ጥቃት መፈጸም የጀመረው ካለፉት 3 እና 2 ወራት ሶስተኛው ወዲህ ነው ምን ለረገው አሁን መጨረሻ ላይ ያደርጋል ብሎ ማንም ያስብ ይችላል ያላስብም ስለዚህ የትግራይን ኃይል በዛ በኩል አስገብቶ ትግራይን አማራንም የመጨፍጨፍ የማስቀቃየት በሮቹ ስለተዘጉበት አሁን በሩን ወደ ሱዳን አዙሯል ይመስለኛል ከሱዳን በኩል ሌላ ኃይል ይፈልጋል ሌላ ጉልበት ይፈልጋል ሌላ አቅም ይፈልጋል አሁንም በተመሳሳይ መልኩ ከሱዳን በኩል ወደ አማራ ክልል ለማስገባት ያዘጋጀው ኃይል ጦር ሰራዊት አለ ስለዚህ ጉዳዩ በኤርትራ በኩል ብቻ የሚታይ አይደለም የኤርትራው መንገድ ሲዘጋበት አሁን ወደ ሱዳን ዞሯል በሱዳን በኩል ከዚህ በኋላ በአማራ ህዝብ ላይ በአማራ ተወላጆች ላይ ኢትዮጵያዊ በሆኑ ዜጎች ላይ ሊፈጸም ያለውን ጥቃት መጠበቅ ነው ይቻላል አብይ በኩል እሱ በሚያሰረው ሥራ
ምክንያት በአማራ በኩል ከሰቱ ያሉት ጥቃቶችን ፍጥቶችን እንግዲህ እንጠብቃለን ከዚህ በኋላ አይቆምም የሱዳንም የኤርትራም በዚህ መልኩ ሲዘጋበት ወደ ሌላ ቦታ መዞሩም አይቀርም አላማው ሀገር ያተራመሰ ከተነው ያመሰ መቆየት ነው መዝለቅ ሌላ ምንም አላማ የለው ሌላ ምንም ግብም የለው ይሄ ይጠበቃል ነገር ግን በዚህ ሁሉ መሃል የኤርትራና የኢትዮጵያ ጉዳይ በሰላም በውይይት በንግግር ቋጭቷል በሰላም ሽሉም ዜጋ ጉዳይ መሆን አለበት ነው ማሰብ ጥያቄ እንሰግባል ከዚህ በኋላ በዚህ ደረጃ ይሄን ሽልማት በእጁ ይዞ ሀገር ሲያተራምስ ህዝብ ሲጨርስ ቁጭ ብሎ የሚያይ ቁጭ ብሎ የሚመለከት ዜጋ ትውልድ መኖር ያለበት አይመስለኝም ይኖር ያለበት አይመስለኝም ስለዚህ ሰላም አምጥቷል ተብሎ የተሰጠው የኖበል ሰላም ሽልማቱ ሰላም በማሳጣቱ ሀገር በማተራመሱ ዜጎችን በመጨፍጨፉ አሁንም ቢሆን ሀገሪቷን ሰላም ለግ ዝግጁ ባለመሆኑ ከእጁ ልንጠቅ ይገባል ከእጁ ልንጠቅ ይገባል ይሄ ዛሬ ነገ ይባል የማይገባው ጉዳይ ነው ስለዚህ በአጠቃላይ ኢትዮጵያውያን የሆኑት ውስጥም ያሉት በቻሉት አቅም ሁሉ የግለሰቡ ወንጀለኝነት የግለሰቡ ወንጀለኝነት በዚህ ደረጃ ታውቆ ለራሱ የሚመጥነው ስምና የሚመጥነው ዝና ነው ሊኖረው የሚገባው ይሄ ነው የሚገባው ስለዚህ ይሄ ሽልማት ከዚህ በኋላ እጁ ላይ መቆየት መቻል የለበት ከዚህ በኋላ ቤቱ ውስጥ መቆየት መቻል የለበት በእኔነት ይሄ ሁሉ ማሳያ ነው ለማቀፍ ተቋማት ሀገራት መንግስታት የኢትዮጵያ መከላከያ ሰራዊት አብይ አህመድ በሚሰጠው ትእዛዝ የጦር ወንጀል ፈጽሟል ሰባነት ላይ ወንጀል ፈጽሟል ዘር ማጽዳት ዘር ጭፍጨፋ ፈጽሟል በመረጃ በማስረጃ በዚህ ግለሰብ እጅ ነው ሰላም ሽልማት የሚመስል ዓለም አቀፍ ሽልማት ለሰላም የተሰጠ ሊቀመጥ አይገባም ሊኖር አይገባም ሊኖር አይገባም ምክንያቱም ራሱ ነው የራሱን ስምና የራሱን ዝና የራሱን ክብር ያዋረደው ዝቅ ያደረገው ሰላም ነበረችው ሀገሪቷን ወደ ጦርነት ወደ ትርምስ ወደ እልቂት የከተተው ራሱ ነው ይሄን ያመጣል ተብሎ ተስፋ ተጥሎ የተሰጠው ሽልማት ይሄ ካጣ ይሄ ከጠፋ መወሰድ አለበት መመለስ አለበት እኔ ይሄን ነው የምለው ሀገሪቷ የደም ምድር የሆነችው አከል ዳማ ነው የሆነችው ባለፉት 6 አመታት 5 አመታት ውስጥ አከል ዳማ የደም ምድር በሁለት በሶስት አመታት ውስጥ በአለም ታሪክ ታይቶ የማይታወቅ ግድያ ጭፍጨፋ የተፈጸመባት 2 ሚሊዮን የሚጠጉ ሰዎች የሞቱባት በትንሹ 1.34 ሚሊዮን ይሆናል በነገራችን ላይ የሞተ ህዝብ ቁጥር አሁን ጦርነቱ ስላልቆመ ከዚህ የከፋም ሊሆን ይችላል 2 ሚሊዮንም ሊሆን ይችላል ከዛም በላይ ሊሆን ይችላል አላውቅም ጦርነቱ አለ አሁን ሙሉ መከራ ሁሉም ከተማ ይሄ በተከሰተበት ሀገር የደም ምድር በሆነበት ሀገር የሰው ልጅ እንደ አውሬ ታድኖ በመንግስት ሰራዊት በሚገደልበት ሀገር የሀገር መሪ ተብሎ የዓለም የሰላም ሽልማት ተቀብሎ ቤቱ ተኝቶ ማደር እሱን ይዞ መሸለም ዛሬም የዓለም ህዝብን በዚህ ደረጃ እያጭበረበረ እያታለለ መቀጠል ማለት እንደ ዓለምም እንደ ሀገርም እጅግ በጣም መታየት የሚገባው እኮ ነው መታየት መታረም ከዚህ በኋላ ሁሉም በየፊናው በየአካባቢው መንቀሳቀስ የሚገባው ጉዳይ በጦር ወንጀል መጠየቁ በሰባዊነት ላይ በተፈጸሙ ወንጀሎች መጠየቁ በዘር ጭፍጨፋ መጠየቁ ሀገሪቷን በዚህ ደረጃ በኢኮኖሚውም በዲፕሎማሲውም በአጠቃላይ በሁሉም ነገሮች ወደ ገደል በመክተቱ የሚጠየቅበት አግባብ እንደሌለ ሆኖ እስከምጠየቅ ግን ይሄው ዓለም አቀፍ ሽልማቱ እጅ ላይ መቆየት ቢያለስም መቆየት የለበትም መቆየት የለበትም ስለዚህ ከዚህ ሁላችንም ሰደ የሚገባው ትምህርት ወሰን የሚገባው ትምህርት ቆም ብለን እንድናስብ ከዚህ በኋላ የኤርትራና የኢትዮጵያ እርቅ የሰላም አልነበረም ሀገርን ለማተራመስ ሀገርን ለማዋጋት ሀገርን ለማጋየትና ለመውደብ የተደረገ የአብይ አህመድ የገዱ አንዳርጋቸውና የለማ መገርሳ የሶስቱ ግለሰቦች ስምምነት ነበር የሀገር ስምምነት አልነበረ አሁንም በተመሳሳይ መልኩ በሌላ ወገን
አማራ ህዝብ ላይ ተመሳሳይ ወንጀል ተመሳሳይ ጦርነት ለመክፈት ስራ ሰራ ነው። ይሄ ሁሉ ታውቆ ሽልማቱ ከዚህ በኋላ ሁሉም ነገር እየተመዘዘ ይወጣል። ሽልማቱ የሰላም ኖቤል ሽልማቱ ከእጅ ከወጣ በኋላ ሌላው ነገር እሱን ይከተል ይወጣል። ስለዚህ መክሰስም የሚፈልጉ አካላት ካሉ መጠየቅም ተጠያቂ ማድረግም የሚፈልጉ አካላት ካሉ መጀመር የሚገባቸው ከዚሁ ከዓለም አቀፍ ሰላም ኖቤል ሽልማት ነው የሚያስብ። ይሄ ከሆነ የዚህ ዕውቅና የዚህ ዝና የዚህ ክብር ሲያጡ ሌላው ነገር ሁሉ እሱን ተከትሎ መጣ ነው የሚያስብ። እሱን ይዞ እስካሁን ድረስ ያ የውሸት ክብራቸው መወሳቸው ዝናቸው ስማቸው እዛ ውስጥ ነው ያለው። በአለም የሚታወቁት በዚያች በአንድ ለተጨምል ሽልማት ካለ በስተቀር በሌላ በምንም በመልካም ነገር የሚታወቁበት ነገር የለም። እቺን አንዷን ብቻ ሲያጡ የመጨረሻው የሚሆናቸው አለም ወንጀለኞች ፍርድ ቤት ነው። ስለዚህ ዜጎች በእያሉበት ይሄን በማድረግ ይሄን ማድረግ የሚችሉበትን አደረጃጀት አቅም በመፍጠር ሊረባረቡ ይገባሉ ብዬ ነው የመጨረሻውን መልእክት ማስተላልፈው። የተከበራችሁና የተወደዳችሁ ተመልካቾቻችን የዛሬው ዝግጅታችን በአጠቃላይ ይህን ይመስላል። እስከ ፍጻሜው ከኛ ጋር ስለተቆያችሁ ስለተከታተላችሁ ሐሳብ አስተያየታችሁ ስለተሳተፋችሁ ከልብ እናመሰግናለን። በእያላችሁበት ለሁላችሁም ሰላም ይብዛ። ቻናላችንን ሰብስክራይብ፣ ላይክ፣ ሼር አድርጉ። ሐሳብ አስተያየትና ጥቆማም በውስጥ መስመር በአስተያየት መስጫ ሳጥንና በኢሜል አድራሻችን አድርሱ። የዘወትር ዝግጅታችን እንዳያመልጣችሁ ቶሎ እንደርሳችሁ የደወል ምልክቱን ተጫኑ። በእያላችሁበት ለሁላችሁም ሰላም ይብዛ።